ጤና ይስጥልኝ። ይህ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ነው። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ የኢትዮጵያን ሕዝብ ለማገልገል ከ8 ዓመት በፊት ተቋቋመ። እነዚህ 8 ዓመታት ቀላል አልነበሩም። የኢትዮጵያ ሕዝብ ሲያለቅስ ያዘነ ሲታፈን የጮህለት አስፈላጊውን ወደ ነጻነት ወይም ወደ ተሻለ ደረጃ የሚያደርሰውን ፕሮግራሞችን ሁሉ እየተጋ ሰርቶ ኢሳት እዚህ ደርሷል። በቅርቡ እንደሚታወቀው በለንደን፣ አምስተርዳም እና ዲሲ ስቱዲዮ ማሻሻያዎች ተደርጓል። ብዙ ቃዎችንም ገዝተናል። ኢሳትን እየደገፋችሁ እዚህ ያደረሳችሁት ኢትዮጵያን በሙሉ ዛሬ ኢሳት ከህዝባችን ጋራ እዛው መሬት ላይ ቆሞ የህዝቡን ጩኸትም ሆነ ደስታም ሆነ አስፈላጊውን ነገር የሶሻልም የማህበራዊ እንዲሁም የኢኮኖሚያዊም ሆነ የፖለቲካ ስራዎችን ከህዝቡ ጋራ ሆኖ እዛው መሬት ላይ እንዲሰራ ገንዘብ ያስፈልጋል። ስለዚህ በኢትዮጵያ ለሚደረጉት የስቱዲዮ ግንባታዎች እቃዎች፣ ቁሳቁሶችና ባለሙያዎች ዛሬ ድጋሚ ወደናንተ መምጣት ግድ ብሎናል። ስለዚህ ሰብስክሪፕሽን ያቆባችሁ ሰዎች ባካችሁ ስራው ተጀመረ እንጂ አላለቀም። ወደ መዝገባችሁ እንድትሄዱ እንድትመዘገቡ እንጠይቃለን። ያልተመዘገባችሁም ተመዝገቡ፣ ያቆማችሁም ቀጥሉልን። በአናነት ግን በእያላችሁበት ተሰብስባችሁ አስፈላጊውን የገንዘብ እርዳታ እንድታረጉልን እንጠይቃለን። በዛ ሁኔታ ኢትዮጵያ ውስጥ ገብተን እናንተም እንደምትፈልጉት እኛም እንደምንመኘው የኢትዮጵያን ህዝብ እናገለግላለን። እናመሰግናለን። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ። ሰላም ጤና ይስጥልኝ። የፌስቡክ ተከታታዮቻችን እንደምን አላችሁ? በልዩ ዝግጅት መጥተናል። ዝግጅታችን የሚያተኩረው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ላይ ይሆናል። አጠገቤ አበበ ገላው፣ ኤርሚያስ ለገሰ እንዲሁም ግሩም መስመር ላይ አሉ። አራታችን ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ የምናወራው ዛሬ ስለ ኢሳት ነውና ኢሳት አንደኛው ምዕራፍ ጨርሶ ሁለተኛው ምዕራፍ ላይ ይገኛል። በአንደኛው ምዕራፍ ላይ እንግዲህ የኢትዮጵያ ህዝብ በመረጃ እንዲጠግብ መረጃ እንዲደርሰው በማድረጉ ለኩል ትልቅ ኃላፊነቱን ወስዶ ኢትዮጵያን ተሸክሞ ላለፉት 8 ዓመታት ተጉዟልና በእነዚህ 8 ዓመታት ውስጥ እንግዲህ ለኢትዮጵያ ህዝብ በርካታ መረጃዎችን አድርሰናል። ያልደረስንበት የለም። ከሰሜን ምዕራብ ምስራቁና ደቡቡን አካተናል። መላው ኢትዮጵያዊን ለማሰባሰብ ሞክረናል። ስለ ኢትዮጵያ አንድነት የሚገባንን አበርክተናል፣ ተናግረናል። እንግዲህ ባለፉት 8 ዓመታት ኢሳት በርካታ ነገሮች አድርሷልና እስቲ ቀዳሚውን አቤ ውሰዳንተ ኃላፊነቱን ምን ምን መረጃዎች ለህዝብ አደረሰ? አመሰግናለሁ። እንግዲህ ኢሳት ከተቋቋመ የዛሬ 8 ዓመት ጀምሮ ለኢትዮጵያዊው የነጻነት ብርሃን የሆነው ምክንያቱም ህዝባችን ባለፉት 27 ዓመታት ውስጥ በትክክልም እንደሚባለው ድቅድቅ ጨለማ ውስጥ ይኖር የነበረ ህዝብ ነው። አንድ ህዝብ ደግሞ መረጃ የማይደርሰው ከሆነ አምባገነኖች ሁልጊዜም እንደፈለጋቸው ህዝቡን ጨቁነው መግዛት ይችላሉ። መረጃ ግን የመረጃ ፍሰቱ ከፍ ሲል አምባገነኖች ያንን ህዝብ ጨቁነው የሚያዝ አቅማቸው እያነሰ ወደ ውድቀትም እንደሚሄዱ ግልጽ የሆነ ሀቅ ነው። እንግዲህ ኢሳት ከመቋቋሙ በፊት ያለውን ጊዜም ብናስታውስ ህዝባችን በመንግስት ፕሮፓጋንዳ ስር ብቻ ነበር። የተወሰኑ የሚዲያ ስርጭቶች በአሜሪካ ድምጽ ሬዲዮ እንደ የጀርመን ድምጽ የመሳሰሉት እና ደግሞ አነስተኛ ዌብሳይቶች ከሚያደርጉት አስተዋጽኦ ውጭ መረጃ በአስፈላጊ ህዝቡ በሚፈልገው ደረጃ አይደርሰውም ነበር። ስለዚህ ለፕሮፓጋንዳ የተጋለጠ ነበር፣ ለመንግስት ፕሮፓጋንዳ በከፍተኛ ደረጃ የተጋለጠ ነበረ። ኢሳት እንግዲህ ከመጣ በኋላ ያደረገው ትልቁ ድሉ ምንድን ነው? ይሄንን የመንግስት ፕሮፓጋንዳ ሰበረው። የመንግስት ፕሮፓጋንዳንም ስለሰበረ ህዝቡ መንግስት ህዝቡን ይግተው የነበረውን ፕሮፓጋንዳ ትቶ አስተማማኝ መረጃ ወደሚሰጠው ወደ ኢሳት የመጣበት ሁኔታ ተፈጠረ ማለት ነው። ለዚህም ነው ኢሳትን ለማፈን ከፍተኛ ገንዘብ እንዲሁም ደግሞ የዲፕሎማቲክ ጫና እየተደረገ ከ30 ጊዜያት ያህል ኢሳት ከአየር ላይ እንዲወርዱ የተገደደበት ሁኔታ ነበረ። እንግዲህ የመጀመሪያ ምዕራፍ በምንለው ጊዜ ማለትም ባለፉት 8 ዓመታት ኢሳት በጣም በርካታ የሆኑ መረጃዎችን ለህዝብ አድርሷል። እንደው በዋናነት ለመጥቀስ ያህል በተለይ ደግሞ አጉልተን ያወጣ ነው የህዋቶችን የበላይነት ነው። አሁን ህዝቡ የነቃበትና አልቀበልም ያለው አንድ ነገር ቢኖር የህዋቶችን የበላይነት ነው።
ይሄ የህዋቶችን የበላይነት አጉልቶ ለማሳየት በዜናዎቻችንም በሐተታውም በትንታኔውም በሁሉም መንገድ ህዋት በኢትዮጵያ ህዝብ ላይ የጫነውን የጭቆና ቀንበር የበላይነቱን ለማስጠበቅ ሲል ህዝብን ከፋፍሎ እየዘረፈ እየገደለ እየቀማ ያስለቀሰ ይሄን ህዝብ ምን ያህል ይጨቁነው እንደነበር ሊያሳይ በሚችል ሁኔታ ኢሳት ይሄንን ሀቅ አጉልቶ አውጥቷል እና ለህዋት ውድቀትም ደግሞ ትልቅ አስተዋጽኦ ያደረገው ይሄ ንቃት ነው። የህዋቶች የበላይነት በአግባቡ ህዝቡ እንዲረዳ መደረጉ ትግሉንም በከፍተኛ ደረጃ ነው ያፋፋመ ማለት ይቻላል። የሰብአዊ መብት ጥሰቶች በመላ ኢትዮጵያ የሚደረገውን የሰብአዊ መብት ጥሰት እንደዚሁ እየተከታተለ ተደብቀው የነበሩ በፊት እንግዲህ የሰብአዊ መብት ጥሰቶች ሲደረጉ ዓለም አቀፍ የሆኑ ድርጅቶች የሚያጋለጡት አልፎ አልፎ እንደ አምነስቲ እንደ ሂዩማን ራይትስ ዎች እንደ ሲፒጄ ዲ ኮሚቴ ቱ ፕሮቴክት ጆርናሊስትስ አይነት ድርጅቶች ሲያጋለጡ ነው እንጂ እለት ተእለት የሚደረገው የሰብአዊ መብት ጥሰት ጎልቶ አይታይም ነበር። መንግስትም ደግሞ ወይንም የህዋት ስርዓት ይሄንን ለመደበቅ የማያረገው ጥረት አልነበረም። ኢሳት ከመጣ በኋላ ግን በጣም አስቸጋሪ የሆነው ነገር ምንድነው? ይሄ የሚሰሩትን በህዝብ ላይ የሚሰሩትን ወንጀሎች መደበቅ አልቻሉ። ለምንኛ በከፍተኛ ደረጃ ይሄንን መረጃ ወደ ህዝብ እንዲደርስ አረግ ነው። እለት ተእለት በህዝብ ላይ የሚደርሰው ግፍና ወንጀል በጨለማ ክፍሎች ውስጥ እስር ቤቶች ውስጥ የሚፈጸሙትን ወንጀሎች እነዚህ አሁን ብዙ ሰው የሚያቃቸውን ይሄ ጥፍር መቁረጥ እንትን መንቀል የዜጎችን ነው በጣም በሚዘገን ሁኔታ ማኮላሸት ልጅ እንኳን እንዳይወልዱ በሚያረግ ደረጃ የማኮላሸት አይነት ስራዎች ብዙ ግፍና በጣም ከፍተኛ የሆኑ ጭፍጨፋዎችን ሁሉ ያጋልጧል። ኢሳት በየጊዜው በርካታ የሆኑ ግድያዎች ነበሩ በሀገራችን ውስጥ ይፈጸሙ የነበሩት በህዝብ ላይ የጅምላ ጭፍጨፋዎች እነዚህን ሁሉ አጋልጧል። የወልቃይት አሁን የወልቃይት ጉዳይ እንደዚሁ ጎልቶ እንዲታይ ያደረገው ኢሳት ነው ማለት ይቻላል። ለምን በየጊዜው መረጃ እየተከታተለ በወልቃይት ህዝብ ላይ ይፈጸም የነበረውን ግፍና በደል እንደዚሁ ለህዝብ በጣም ህዝብም ትኩረት በሚሰጠው ደረጃ ጎልቶ እንዲታይ አድርጓል። በውጭ የሚገኙ ኢትዮጵያ እንደዚሁ በውጭ የሚገኙ ኢትዮጵያውያን ድምጽ አልባ ነበሩ። ለረጅም ዓመታት ድምጽ አልባን በመሆናቸው በአረብ ሀገሮች ይደርስባቸው የነበረው ግፍና መከራ እንደዚሁ አይታወቅም ነበር በጎልቶ። ይሄንንም በተመለከተ ይሄ በሳውዲ አረቢያ በተለያዩ የአረብ ሀገሮች በሊቢያ እንግዲህ ዜጎች በባርነት እስከመሸጥ የደረሱበት ግፍና በደል ነው የሚፈጸምባቸው እንደታወቀ እነዚህን ሁሉ ጎልተው እንዲታዩ አድርጓል። በሀገራችን ውስጥ ከተፈጸመው ወንጀል አንዱ በ27 ዓመት ውስጥ መጠነ ሰፊ የሆነ ዝርፊያ ነው። ባንኮች በከፍተኛ ደረጃ ተዘርፈዋል። የልማት ባንክ፣ የኢትዮጵያ ንግድ ባንክ በተለይ የመንግስት ባንክ የሆኑት በህዋቶች በከፍተኛ ደረጃ ተዘርፈዋል። ለዚህም ደግሞ ተጠያቂ የሆነው ህዋት እንደ ኤፈርት ሜቴክን የመሰሉ ትርፋማ ያልሆነ የመንግስት ተቋም የሚመስል ነገር እያቋቋመ በጣም በከፍተኛ ደረጃ ሀብትና ንብረት ተዘርፏል። ይሄንንም ኢሳት በአጥጋቢ ሁኔታ አጋልጧል። የአዲስ አበባ ማስተር ፕላን ያው ለኦሮሞ ትግል መቀጣጣያ የሆነውን ለመጀመሪያ ጊዜ ያጋለጠው ኢሳት ነው። ከዛ በኋላ ነው ሌሎቹ ሚዲያዎች የተቀባበሉት እንጂ እውነት ለመናገር የማስተር ፕላኑን እኩይ የሆነ ሴራ ያጋለጠው ኢሳት ነው። ኢሳት የማስተር ፕላኑን የአዲስ አበባ ማስተር ፕላን በህዝብ ላይ በተለይ የኦሮሞ በአካባቢ የሚኖረውን የኦሮሞ ገበሬ እያፈናቀሉ መሬት እየቀሙና እየቸረቸሩ ህዝቡን ለከፍተኛ አደጋ እንዴት እንዳጋለጡት አጉልቶ ካሳየ በኋላ ይሄ ጉዳይ በኢትዮጵያኖች ሁሉ መነጋገሪያ ሆነ። በኋላም ደግሞ ሌሎች ሚዲያዎች የተቀባበሉት እንደውም በኦሮሚያ ውስጥ የተደረገው ትልቁ እና በጣም ወሳኝ የሆነ ትግል እንዲቀጣጠል የበኩሉን አስተዋጽኦ አድርጓል። የአቶ መለስ ዜናዊ ሞት እንደምናስታውሰው ለመጀመሪያ ጊዜ ኢሳት ነው ያበሰረው። ያረዳው ከምል ያበሰረው ብል መርጣለሁ። ምክንያቱም የአቶ መለስ ዜናዊ ሞት የኢትዮጵያን ታሪክ ቀይሮታል። ህዋቶች ሊቀጥሉ ይችሉ ነበረ። አቶ መለስ ዜናዊ እንግዲህ ከነበረው ጥንካሬ አንዱ የማሰባሰብ ኃይል ነበረው። ምንም እንኳን ለኩ ዓላማ ቢሆንም የአመራር ብቃቱ በጣም ከፍተኛ ነበር። ለኩ ዓላማ ማለት ነው አመራር እርግጥ ለበጎ ሲሆን ነው መልካም የሚሆነው፣ ግን ለኩ ዓላማም ቢሆን የአመራር ብቃቱ በጣም ከፍተኛ ስለነበረ ህዋቶችን
በከፍተኛ ደረጃ ተሰባስበው ኢትዮጵያን ህዝብ እንዲበድሉ ትልቅ አስተዋጽኦ አበርክቷል አቶ መለስ ዜናዊ። ይሄን እንግዲህ ሞቱ ራሱ የአቶ መለስ ዜናዊ ሞት ለኢትዮጵያ ህዝብ በመጀመሪያ ጊዜ ሲያበስር እነሱ ወጥተው በመንግስት ሚዲያ ሁሉ ሐሰት ነው ብለው ለማስተባበል የተገደዱበት ሁኔታ ነበር። እንደውም ትዝ ይለኛል አቶ በረከት ስምኦን ራሱ ነው ወጥቶ የሮጠ መጥቶ እንደውም ለአዲሱ አመት የኢትዮጵያ ህዝብን ሰላምታ ያቀርባሉ እናም ይያለን ንግግር ሁሉ እንዳደረገና አስተዋሳለና ሁሉ ሐሰት ነበር። ግንኛ ደግሞ ይሄንን ከፍተኛ የሆነ የምርመራ ጋዜጠኝነት አርገን አረጋግጠን ስለነበረ እነሱ አቶ መለስ ዜናዊ ሞተ ብለው ለኢትዮጵያ ህዝብ ሲነግሩ ከወር በፊት እኛ ይሄን አጋልጠነው ነበር። እንደሚታወቀው በስርዓቱ ውስጥ ከዛ በኋላ ከፍተኛ የሆነ መከፋፈል ነው የተፈጠረው። ስርዓቱ በከፍተኛ ሁኔታ ተልፈሰፈሰ፣ አመራርም ማጣ። ለምን አቶ መለስ ዜናዊ የስርዓቱ ብቸኛ ምሰሶ አድርጎ ነበር ስርዓቱን ያዋቀረው። እሱ ከሞተ በኋላ ስርዓቱ መሪ አልባ ነበር። አቶ ኃይለ ማርያም ደሳለኝ ለይስሙላ ወደፊት የመጡ አሻንጉሊት ናቸው እንጂ ስርዓቱ በከፍተኛ ደረጃ ተሽመድምዶ ህዝቡን መጨቆንም የሚችልበት ሁኔታ ራሱንም ለማስቀጠል አልቻለም። ስለዚህም ህዝባዊ አመጽ ተቀጣጠለ። ይሄ ህዝባዊ አመጽ ከተቀጣጠለም በኋላ እንግዲህ በኦሮሚያ፣ በአማራ ክልል፣ በጉራጌ ዞን፣ በኮንሶ፣ ወልቃይት፣ አርባ ምንጭ፣ ጋምቤላ በመላው ሀገሪቷ ህዝባዊ አመጽ ሲቀጣጠል ሁሉ እየተከታተለ ይዘግብ የነበረው ኢሳት ነበር። ሌላ መዘንጋት የሌለበት ወሳኝ የሆነ ትግል ተደርጓል። የኢትዮጵያውያን የሙስሊሞች ማህበረሰብ ያደረጉት ትግል ድምጻችን ይሰማ ንቅናቄ እንደዚሁ ትልቁ ልሳለ ድምጻችን ይሰማ ኢሳት ነበር። ኢሳት ይሄንንም በየጊዜው እየተከታተለ የድምጻችን ይሰማ ጥያቄዎች ፍትሃዊ የሆኑ ጥያቄዎች ነው ይሄ ጥያቄ ይሄ ንቅናቄ ያቀረበው። ከዛም በላይ ደግሞ እንደሚታወቀው ህብረተሰቡን አጠቃላይ የሙስሊሙን ህብረተሰብ በከፍተኛ የሙስሊሙ ህብረተሰቡ የዜግነት መብቱ ሁሉ እንዳይከበርበት የሃይማኖት ነጻነቱ እንዲገፈፈ ይሄንንም እንደዚሁ አግሉቶ ያሳየው ኢሳት ነው። እና ከዛም ትግሉ ተፋፍሞ የለውጡም ሂደት ነው ተጀምሮ እስኪያልቅ ድረስ ህዋቶች እስኪያከትምላቸው ጊዜ ድረስ የነበሩትን ሁኔታዎች በአስተማማኝ ደረጃ ከውስጥም እየተከታተለ አንድ ትልቅ ነገር የተፈጠረው ምንድን ነው? ለኢሳት መረጃ በከፍተኛ ደረጃ ይደርሰው ነበረ። መረጃ ይደርሰው የነበረው ከህዝቡ ብቻ አልነበረም። ከሚጨቆነው ህዝብ ብቻ ሳይሆን ከስርዓቱ ውስጥ ያሉ የመንግስት ባለስልጣናት ጭምር ለኢሳት መረጃ ይሰጡ ነበረ። ይሄም በጣም ትልቅ አስተዋጽኦ አበርክቷል። ይሄንንም መረጃ ከውስጥ ከስርዓቱ ውስጥ ራሱ የምናገኘውን መረጃ እኛ በአግባቡ ለህዝብ እናደርስ ነበር። ስርዓቱ የበለጠ እንዲከፋፈል አድርጎታል። እንዳይተማመን የሆነው በኢሳት ምክንያት ነውና ኢሳት ለዚህ ለውጥ የሚያደርገው አስተዋጽኦ ማንንም በማይክድበት ሁኔታ ግንባር ቀደም ነው ቢባል ማጋነን አይሆንም። ግንባር ቀደም ሆነን ኢሳት እንደ ሚዲያ ብቻ ሳይሆን እንደ ትግል መሳሪያም ነው የተጠቀምንበት። የኢትዮጵያን ህዝብ ትግልም ከፍ አድርገናል። ወደፊትም ይቀጥላል። የኢትዮጵያን አንድነት መሰረት ያደረገ ነው ኢሳት። ህዝቦቿ በሙሉ በኢሳት ተገልጋይ እንዲሆን ነው እኛ የምንፈልገው። ይሄ የአንድ ብሔረሰብ ወይንም የአንድ ቋንቋ ተናጋሪ የአንድ ሃይማኖት ሚዲያ አይደለም፣ እንዲሆንም ደግሞ አንፈቅድም። ወደፊትም ኢሳት በአጠቃላይ ኢትዮጵያዊ በኢትዮጵያ ውስጥ መብቱ ተከብሮለት በእኩልነት በመከባበር በአንድነት እንዲኖር የበኩሉን አስተዋጽኦ ያደርጋል። የተቋቋመውም ለዚህ ዓላማ ስለሆነ በዚሁ ይቀጥላል። እርግጥ በየመሃሉ ላይደሰቱ የሚችሉ ሰዎች አሉ። ይሄንን እኛ እንረዳለን። አልፎ አልፎ ሊፈጠሩ የሚችሉ ስህተቶች ይኖራሉ። የማይሳሳት ሚዲያ በዓለም ላይ የለም። ትላልቅ የተባሉት አቅም ያላቸው ሚዲያዎች እንኳን ይሳሳታሉ። እኛ እንኳን ውስን በሆነ አቅም ነው የምንሰራው። ስህተቶችም ስንሰራ እንደዚሁ እያረምን እየታረምን፣ ከሁሉም በላይ ደግሞ የአድማጮች አስተያየት በጥሞና ነው የምንሰማው። አድማጮች ይደውሉናል፣ ኢሜይል ያደርጋሉ። ያን ሁሉ በየጊዜው እናያለን። አድማጮችም የሚሰጡን አስተያየት እያካተትን የበለጠ ተሻሽለን ለመውጣት ከፍተኛ ጥረት እያደረግን የምንገኝበት ሁኔታ ነው ያለው። ይሄ እንግዲህ የመጀመሪያው ምዕራፍ ነው። የሚቀጥሉት ምዕራፎችን ደግሞ ያው ወደ በኋላ ላይ እናወራለን። ተመልካቾቻችን፣ እየተነጋገርን ያለነው ስለ እናንተው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ነው። እንግዲህ ዋናው ዓላማ ደግሞ ጎፈንድሚ ላይ ኢሳትን የመደገፍ ስራ እንድትሰሩ ነው። አዲስ አበባ ላይ ቢሮ ተከፍቷል። ቢሮ መሟላት አለበት፣ በቁሳቁስ በሰው ኃይልና ለዛ የሚሆን ድጋፍ እንድታደርጉ ነው። ከማስታወቂያው በኋላ ተመልሰን እንመጣለን።
የኢትዮጵያ ህዝብ አይንና ጆሮ በመሆን 8 አመታት የዘለቀው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ በኢትዮጵያ ህጋዊ መስፈርቶችን አማልቶና ተቀዳሚ ተግባራቶችን አከናውኖ ጨርሷል። በሀገራችን በመጣው ፈጣለውት ዘመናዊ ስቱዲዮ ለመገንባት ቋሚና ተንቀሳቃሽ መሳሪያዎችን ለማሟላት የተያዘ በጀት ባለመኖሩ ከምን ጊዜውም በላይ የናንተ ንጋፍ ያስፈልገናል። በኢትዮጵያ ህዝብ ያለሰለሰ ጥረትና ድጋፍ አገልግሎቱን ያሰፋ ያጠናከረ እዚህ ድረስ ሰውይሳት ዛሬም ከጎንቶ ዘንድ ድጋፋችሁን ይሻል። 8 አመታት ዘልቀናል። ምራፍ አንድን ጨርሰን ሁለተኛው ምራፍ ላይ እንገኛለን። ይበልጥ ድጋፋችሁን ይሻለን። የአዲስ አበባው የኢሳት ዋና ጽፈት ቤት ካሳንቺስ ባምቢ ሱፐርማርኬት አጠገብ አፍወርቅ ህንጻ ላይ እንገኛለን። ሰፖርት ኢሳት ስቱዲዮ ኢን አዲስ አበባ ብለው አሁኑኑ ድጋፎን በጎፈንድም ላይ ያድርጉ። ኢሳት የኢትዮጵያ ህዝብ በክብር ያገለገለ ጉዞውን ይቀጥላል። አብራችሁን እየተከታተላችሁን ያላችሁት እንግዲህ የኢሳትን ወቅታዊ ሁኔታ በሚመለከት ነው። መልእክቴን ለሰማችሁ ተስፋ አደርጋለሁ። አሁን እንግዲህ ውይይት ያደረግን ያለነው ወደ ግሩም ሊድ እንግዲህ ግሩም ኢሳት ከመስራታው ጀምሮ አብሮ የነበረ በተለይ ከጀርባ የሚሰራውን ስራ በአጠቃላይ ሲያግዝ የነበረ ነው። ግሩም እንግዲህ ኢሳት ባለፉት 8 አመታት ከፍተኛ ጉዞ አድርጓል። በተለይም ከጀርባ የነበረው ምናልባትኛ ከፊት ያለውን ስንጋፈስ ስለነበር እናንተ ከጀርባ ያለውን ትጋፈታላችሁ። በተለይ ኢሳት ህብረተሰቡን እንዲደግፈው ኢሳትን በፋይናንሳል ለማጠናከር ከሳተላይት ጋር በተገናኘም እንደዚሁ ከፍተኛ ትግል ነበርና እስቲ ከጀርባ የነበረውን ትግል ንገረን፣ ወደፊቱ ደግሞ በኋላ እንመጣለን። እሺ፣ በጣም አመሰግናለሁ። ኢሳት ላለፉት 8 አመታት እንግዲህ ቀድም አበበ እንደገለጸው አፋኝ ስርዓት ባለበት ሁኔታ ላይ ለኢትዮጵያ ህዝብ አይንና ጆሮ እንዲሁም አንደበት ለመሆን ስንንቀሳቀስ ስለነበር ያንን መልእክት እንዳይደርስ ብዙ አፈናዎች የሳተላይት አፈናዎች በልዩ ልዩ መንገዶች ለማፈን ተሞክሯል። ኢሳትም ያንን አፈና በጣጥሰን እንግዲህ ላለፉት 8 አመታት ተደጋግመን አየር ላይ በልዩ ልዩ ሳተላይቶች ተመልሰን አየር ላይ ለመዋል ተመልሰን ኢትዮጵያ ህዝብ አይንና ጆሮ ለመሆን በቀናል። ይህንን ለመደገፍ በዋና አንደት ያለው የሂሳብ ወይም የፋይናንስ ውጥረቶች እንዳለ ሲመጡብን ኢሳትን የሚደግፍ ሰፊ በሺዎች የሚቆጠሩ ኢትዮጵያኖች ልዩ ዓለም ላይ እንግዲህ በዲያስፖራ መልክ የሚኖሩ ስላሉ የኢሳትን ዓላማ ከመጀመሪያው ጀምሮ ስትረዱት ከመጀመሪያው ቀን ጀምሮ ጎናችን የህዝባችን ስለቆመ አብዛኛውን ችግሮች የተመለከቱት የኢሳት ቤተሰቦች እንዳለ ችግሮቻችን ለነሱ በመመለስ ብዙ አይነት ዘመቻዎች የከተሞቹ እያንዳንዱ መስዋዕትነት አድርገው ይሳትናቆት። ምናልባት የምትሰማኝ ከሆነ የኢንተርኔት ችግር ይመስለኛል፣ ድምፅን በትክክል መስማት አልቻልንም። መስተካከል የሚችል ከሆነ ምናልባት አሁን ይሰማሃል? ምልህ አልተሰማውም። አዎ፣ ድምፅ በትክክል አይደመጥም ነበር። አሁን እስቲ ቀጥል እና አዳምጠን። አሁን ይሰማል። እሺ፣ ስለነበረው እንግዲህ ላለፉት 8 አመታት የአፋኝ ስርዓት እንደመሆኑ መጠን የኢሳት መልእክቶች እንዳይደርስ ለኢትዮጵያ ህዝብ ተመልሶ ኢንፎርሜሽኑ እንዳይደርስ ስርዓቱ ሲያፈነን ነበር። ላለፉት 8 ዓመታት ብዙ ጊዜ ወርደናል ከሳተላይት። ያንን በወረድንበት ሰዓትና በልዩ ልዩ ጊዜ የገጠመንን ችግሮች እንዳለ ህዝባችን ከጎናችን ስለሆነ ይህን ልናልፍ ችለናል ማለት ነው። ላለፉት 8 ዓመታት በየከተማው የተደራጁ የኢሳት ቤተሰቦች በአጠቃላይ በየከተሞቻቸው ተደራጅተው ኢሳትን በየወሩ የሚደግፉበት ኢሳትን በየአመቱ ልዩ ልዩ ድግሶች በማድረግ ከጎናችን ስለቆሙ የመጣብንን እንዳለ ችግሮች ልንወጣ ይችለናል ማለት ነው። ይህንንም የኢሳትን ዓላማ ስለተረዱት ኢሳት ያው የሚወክለው ብሔር የለም፣ ኢሳት ኢትዮጵያን ነው በዋናነት ይዞ ኢትዮጵያነትን ይዞ
እየሰራ ያለ የብቸኛ ሚዲያ ነው። ስለዚህ በዚህ ምክንያት ነው ህዝባችን ከጎናችን ቆሞ በርካታ ኮሚቴዎች በርካታ በማኔጅመንትም ደረጃ የሚያገለግሉ ላለፉት 8 አመታት ደከመኝ ሳይሉ ሲያገለግሉ ነበሩ። አሁንም እያገለግሉ ያሉ ኢትዮጵያኖች አሉ። እና ከዚህ በኋላ የሚመጣውን ችግር ራሱ የሚመጡትን ራሱ ቻሌንጆች ከነሱ ጋር ሆነን እንወጣለን ብዬ ገምታለሁ። አመሰግናለሁ ግሩም። ኤርሚያስ አንተ ጋር እንደ እንግዲህ በተለየ ኢሳት አስፈላጊነቱን በጣም ደጋግመን እናነሳለን እና በመራፍ አንዱ ያስፈላጊነቱን ማሳየት ይችላል ምን ያህል አስፈላጊ ነው በተለይ ለኢትዮጵያ ለምን ፈልጋት ኢትዮጵያ ለውጥ እና አንተስ ምን ታዘብክ ባለፉት 8 አመታት? ሁለቱም የሥራ ባልደረቦቼ በደንብ አስተውታል በዝርዝርና ምናልባት ባልተነሱት ነገሮች ላይ ሐሳብ ብሰጥ ደስ ይለኛል። አንድ የተቋማት እና ማህበራዊ ማህበረሰባዊ ተጽዕኖ የፈጠረባቸው ነገሮች ላይ ለምሳሌ አንደኛው እኔ ብዙ ሰው ያላስተዋለው ነገር በርግጥ ሌሎች ሚዲያዎች እንዲፈጠሩም እድል የከፈተ ነው ኢሳት ምንም ጥያቄ የለው። ሌሎች ሚዲያዎች እንዲፈጠሩ ብቻ አይደለም ኢሳት ያደረገው በተፈጠረው የነበሩ ለረጅም አመታት በሚዲያ ውስጥ የነበሩ እንትኖች ቅኝታቸውንም እንዲቀይር ነው ያደረገው። ብዙ ያልተስተዋለው ነገር ኢቭን ሰዓታቸውንም ቅኝታቸውንም እንዲቀይር ያደረገበት ነው። ምክንያቱም የኢሳት ትልቁ እንትን የኢትዮጵያ ዴሞክራሲ ስርዓት ግንባታ ትኩረቱም ኢትዮጵያ ላይ በመሆኑ ሌሎች በመዝናኛ ባለም አቀፍ በተለያየ ነገር ላይ የነበሩ ሚዲያዎች ኦሪንቴሽናቸውን ይዘታቸውን ቀይረው የኢትዮጵያን ችግሮች አንደበት ለመሆን ያደረጉት ርቀት አለ። ለምሳሌ የዚህ የህዝባዊ ቢተኝነቶችን በመዘገብ ብዙ ሚዲያዎች በዚህ ደረጃ ገብተው አይተናቸዋል እና እንደ እንትን ነው የሆነው ትልቁ ሞተር ትንሹ ሞተር ያነቃነቀበት ነገር አይተናል እና ይሄ በጣም ለወደፊትም አስፈላጊ ነው። የኛ ኦሪንቴሽኑን መያዝ ለዴሞክራሲ ስራ ግንባታ በኋላ እናወራለን ሌላውንም ወደዛ ገፍቶ ሊከተው ይችላል። ይሄ አንዱ ትልቁ ነጥብ አርጌ ነው መወስደው። ሁለተኛ ከዚህ ጋርም ተያይዞ ለማህበራዊ ሚዲያዎች አጀንዳ መቅረጹ ብዙ ጊዜ አይተከሆነ ኢሳት ውይይት ካረገ በኋላ ወይም ደግሞ መረጃዎቹን ከሰጠ በኋላ ወይም ትልልቅ በኢትዮጵያ ፖለቲካ ውስጥ ጎልቶ የሚታዩ መሪዎች ሊሆኑ ይችላሉ እነሱን ካደረገ በኋላ የማህበራዊ ሚዲያው የውይይት ድባብ ይሆናል የምዳሩን ይከፍታል ያ ምዳር ሰፊ ውይይት የሚካሄድበት እንደሆነ የሚታይ ነው። ስለዚህ ኢሳት የሚያነሳቸው ሐሳቦች በሰፊው መወያያ የሆኑበት ሁኔታ ይሄ ደግሞ ምን ፈጥሯል ሁለትዮሽ ግንኙነት እንዲሄድ ይሄ ቱ ዌይ ኮሙኒኬሽን የምንለው እንዲኖር ያደረገበት ነው። ይሄም ትልቅ ነገር ነው። ማህበራዊ ሚዲያን ማነቃቃት ቀላል አይደለም። እንደምታስተውሰው መጀመሪያ ሰሞን ማህበራዊ ሚዲያ የቤተሰብ ፎቶ እንደዚህ ነበር አሁን ተቀይሮ የኢትዮጵያ ፖለቲካ የኢትዮጵያ እንትን ሆኗል እና ያ በራሱ የሚፈጥረው ነገር አለ እዛ ላይ ኢምፓክት አለው ብዬ አስባለሁ። ሶስተኛ ቅድም አበበ አንስቶታል ግን ትንሽ ለመጨመር በጣም ጠቃሚ የሚመስለኝ በአገዛዝ ውስጥ የተፈጠሩ ቅራኔዎችን በማስተጋባት ስርዓቱ የሚዳከምበት ሁኔታ የተፈጠረበት ነው። በሁለት መልኩ ነው ይሄ። በአንድ በኩል ኢቭን የውስጥ አርበኞቹን የፈጠረውን ፕላትፎርም እንዲጠቀሙ መደረጉ ነው። መረጃ እንዲልኩ በማድረግ ኢንፎርሜሽን እንዲልኩ በማድረግ ይሄ በጣም በብዙ ጊዜ የተሰሩ ስራዎች ዶክመንቶች እንዲልኩ በማድረግ አንዳንዴ በሚያስደነግጥ ሁኔታ እንደዛ አይነት በጣም አምባገነን በሆነ ስርዓት ውስጥ የመጣ ይምጣ ብለው መረጃ ሲልኩለ ለህይወታቸው መስዋዕትነት ከፍለው ነው። ስለዚህ ለውስጥ አርበኞቹም ፕላትፎርም የሰጠበት ከእንደገና በሌላ በኩል ደግሞ የውስጥ ውይይቶችን ደግሞ ቀርጾ የሚወጣበት ለምሳሌ ማስተር ፕላን ቅድም ስለተነሳ ነው። ሌሎችም በአስተዳደር ውስጥ የተደረጉ የውስጥ ውይይቶች ወጥተው ፐብሊኩ እንዲያቃቸው የማድረግ ነው። ስለዚህ በአገዛዝ ውስጥ የተፈጠሩ ቅራኔዎችን በማስተጋባትም
ESAT በጣም ትልቅ ስራ ሰርቷል ብዬ ነው ማስበው ሌላው በኢትዮጵያ ማከል ኔትወርክ ከመፍጠር አንጻር ቀደም ግሩ ማንስቶታል ግን ምናልባት ሁላችንም በየቦታው ዞረን ስላየን እኔ እንደ ESAT በተለይ በሰሜን አሜሪካ እና በአውሮፓ ጠንካራ ኔትወርክ የፈጠረ ምናልባት ከ50 ያላነሱ ቻፕተሮችን ፈጥሮ ውይይት የፈጠረ አንዳንዴ ስትሄድ ብሩክ የምታየው ነገር ምንድነው ከኢሳት የተሻገረ ነገር ነው የምታየው ወደ ቤተሰባዊ ጉዳዮች እንደውም ወንድም እህትህ የሚጠይቅህንና በኢሳት ቤተሰብ ውስጥ ያሉ ሰዎች የሚጠያየቁበትን እንትኑን ብታየው ምንድነው ብዛቱን ብታየው በኢሳት ቤተሰቦች መካከለ ያለው ነገር ጎልቶ ነው የሚታየው ከቅድም ከተነሳው የፈንድሬዚንግ የርስበርስ ግንኙነት በተጨማሪ ኢትዮጵያውያን እርስበርስ ተገናኝተው አካባቢያዊ ጉዳዮች ማህበራዊ ጉዳዮች እንዲያወሩ እንደ ቤተሰብ እንዲተሳሰሩ ምናልባት ነገ ከነጎዳ ታሪክ ሆኖ ሊወጡ የሚችሉ እስከ ትዳር የሄዱ ሰዎች ሰምቻለሁ ስለዚህ እንዲህ አይነት ኔትወርክ የመፍጠር በኢትዮጵያ ማከል እኔ እንደ ኢሳት ሰራብ የማስበው ተቋም ያለ አይመስለኝም እንደዚህ የኢትዮጵያ እግር ኳስ ማህበርን በመዘገብም እነዚህ የሲቪክ ማህበራትን እንደ ቪዥን ኢትዮጵያ አይነት ፕሮግራሞችን በመዘገብም ትልቅ ሚና አለው ብዬ ነው ማስበው መጨረሻ ከማህበራዊ አቋያ ሳይው ኢሳት ለኢትዮጵያ ህዝብ የሰጠው ትልቁ ሌሰን እንደው ጎላ ብሎ መታየት ያለበት በህብረተሰብ ውስጥ ተስፋ ያለ መቁረጥን መስጠቱ ትላንት እኛ ብዙ ጊዜ የምንለውን ትላንት የአማራ ክልል የባዴን ሊቀመንበሩ ሲናገረው ሰምቼ ነበር እኛ በብዛት እናነሳዋለን ፌሊንግ ፎርዋርድ ይሄ ወደፊት መውደቅ የሚባል ነገር በጣም ትልቅ ሐሳብ ነው ኢሳት በ8 አመት ውስጥ ወደፊት ነው ይወደቀ የነበረው ሰዎች 28 ጊዜ ጃም ተደርጎ 28 ጊዜም ቀጥሎ የተገኘ ሚዲያ እንደዛ ያለ አይመስለኝም ለ28 ጊዜ ኮስቱን ደግሞ ህብረተሰቡም ያቀዋል ምን ያህል እንደሚፈጅ አንድ ጃም ሲደረግ ስንት ብር ነው የሚከፈለው የሚለውን ስለዚህ ተስፋ አለ መቁረጥን ያስተማረ ወደፊት መውደቅን ያስተማረ ሰዎች ተስፋ ካልቆረጡ የደረጃ ሊደርሱ ይችላሉ የሚለውን ያስተማረ ተቋም ነው ስለዚህ በአጠቃላይ ስናየው ተቋማትን ከመገንባት ተቋማትን ከማጠናከር ኦሪንቴሽናቸውን ከማስቀየር እንዲሁም በኢትዮጵያውያን ዘንድ እርስ በርስ ትስስር ከመፍጠር ከዛም በተጨማሪ በህብረተሰብ ውስጥ ተስፋ የማድረግ ተስፋ ያለመቁረጥ ሁኔታን ያስተማረ አድርጌ ነው ማስበው ብሩክ በጣም አመሰግናለሁ እንደው የተወሰኑ ነገሮችን ልጥቀስና እሱ ላይ እነሳለሁ በተለይ የህዋትን ሲራ በማጋለጥ በኩል ኢሳት ባለፉት 8 አመታት ከፍተኛ ድርሻ ተወጥቷል ምናልባት መሐላቸው ገብቶ መረጃን እስከማውጣትና የአማራ ጉዳይ በተለይ የተፈናቀሉትን ተፈናቅሏል ብለን መናገርና እዛ ላይ ከፍተኛ ስራ በመስራት እንዲረዱ ምናልባትም ግሎባል አላያንስ እንዲፈጠር ምክንያት ከሆኑት መካከሎች አንዱ እሱ ይመስለኛል በሳውዲ ያሉ ዜጎችንም ቀድም አበባን ስቶታል የመለስ ሞትም ለኢሳት ፈተናም ነበር ምናልባት የኢሳትም ፈተና ስለነበረ አንተም በዶክመንተሪ ላይ እንደተነሳው ማለት ነው የኢሳት ፈተና የነበረበት ወቅት ነው በግልም የተፈተነበት ወቅት ነበር የአዲስ አበባ ማስተር ፕላን እንዳነሳው ዛሬ የአዲስ አበባ አሁን የሚያጨቃጭቀው ጉዳይ ኢሳት ስላነሳው ነው ኢሳት ያላነሳ ጉዳይ የለምና ሌላው በጣም ትልቁ ነገር አሁን ያልከው ኤርሚያስ የፖለቲካ ምህዳር በጥቂቶች የነበረውን ወደ ብዙሃኑ እንዲገባ ማድረግ በኢትዮጵያ ጉዳይ ላይ ሁሉም ውይይት እንዲፈጠር ሐሳቡን እንዲያንሸራሽር ጉዳይ ብሎ እንዲይዝ የማድረግ ነገርን ሰርተናል በተለይ ሚዲያዎች እንዲፈጠሩ በግልም ቢሆን ወጥተው ፌስቡክ ላይ ሐሳባቸውን የሚገልጹት ኢሳትን እየተንተራሱ ከኢሳት መረጃ እየወሰዱ እንደሆነ ተረድተናልና እነኚህ ነገሮች ሁሉ ሰርተን እነኚህ ነገሮች አድርገን አሁን ያለው ለውጥ እንዲመጣ ትልቁን ድርሻ ተወጥተናል ከሄ ከጀርባችን የሚታየውም የኢሳት ባለውለታ የተባለው የኢትዮጵያ ሕዝብ ያለን ነው እኛ አይደለም ያለው ኢሳት የኢትዮጵያ ሕዝብ ባለውለታ በተለያዩ ቦታዎች ላይ በተደረጉ ሰልፎች ላይ ያየነው ነውና የኢትዮጵያ ሕዝብ ምስክርነቱን እየገለጸ ይገኛል ኢሳት ዘግቧቸው ህብረተሰቡ የተጠራጠረባቸው በርካታ መረጃዎች ነበሩና እነኛ መረጃዎች አሁን እውነት እየሆኑ ነው እንደው አበበይ ተወሰኑትን አንስተ መነጋገርቻ በተለይ ሜቴክን በጣም በብዙ ጊዜ ስናነሳው ስለነበር እሱ ላይ ስለተሳሰብን ሌሎች መረጃዎች ካሉ ማለት እንደው ለመጀመሪያ ያህል ወደ ጥያቄ ከመደፊት ኢትዮጵያዊነትን በተመለከተ ኢትዮጵያዊነት እንግዲህ ባለፉት 27 አመታት ምን ያህል አደጋ ላይ ወድቆ እንደነበር ሁላችንም ምንገነዘበው ሀቅ ነው በቃ ኢትዮጵያዊ ተስፋ እንዲቆርጥ ነበር የተደረገው በኢትዮጵያ ላይ እያንዳንዱ ዜጋ ውጭም ያለው አገር ቤት ውስጥም ያለው በሀገሩ ላይ በኢትዮጵያዊነት ላይ ተስፋ ቆርጦ በየጎጡ እንዲሰባሰብ ነበር የተደረገው
ይሄ ደግሞ ለብዙ ኢትዮጵያዊ የሚመቹ አይደለም ምክንያቱም ሀገር ከጎጥ በላይ ነው ሀገር ከዘር በላይ ነው ሀገር ነው ህዝብን የሚያሳስረው እንጂ እያንዳንዱ ዘርን ተቋጥሮ ተባድ ነው በክልሉ ከተከለለ ከዛም ካልወጣ አርቆ ማሰብ ካልቻለ ራይ ከሌለው ሀገር ሊኖር አይችልም ይሄንን ህዋቶች ጠንቀው ያቁታና የሰሩበትም ስራ ነው ኢትዮጵያዩ በቃ እየተመታ ገናና ድምጽ የነበራቸው እንግዲህ ኢሳትም ከመፈጠሩ በፊት እነዚህ የዘርድሮች ናቸው እነዚህ የዘርድሮች የሀገሪቷን የመንግስት ተቋማት በአጠቃላይ ተቆጣጥረው የሚዲያ ተቋማት ሁሉ ተቆጣጥረው ኢትዮጵያዊነትን ገለውት ነበር ማለት ይቻላል በቃ ብዙም ሰው ተስፋ ቆርጦ ነበር ኢሳት ከመጣ በኋላ የሆነው ምንድነው ኢትዮጵያዊነት እንደገና እንዲነሳ ነው ያደረገው መነሳትን ብቻ ሳይሆን ቀድም እንደተባለው በከፍተኛ ደረጃ ህዝቡ ለሀገሩ ፍቅር ብቻ ሳይሆን ሀገሩ ለሀገሩ እንዲታገል ሁሉ ያረጋበት ሁኔታ ነው የተፈጠረው እና ያም በመሆኑ በእውነት ለመናገር አሁን እንደምናየው ኢትዮጵያዊነት መቀበር አይደለም እንደገና አንሰራርቶ ተነስተው በየአካባቢውም ደግሞ ከአካባቢ ባሻገር ይሄ አሁን ረጃጅም የሚታዩት ባንዲራዎች ሁሉ ዝም ብሎ የመጣ አይደለም የኢትዮጵያዊነት ስሜት ምን ያህል ህዝቡን አቃጥሎት እንደነበርና የነጻነቱም ሲገኛ ገንፍሎ መውጣቱን የሚያሳይ ነው ለባንዲራው ባንዲራው መገለጫ ነው እውነት ለመናገር ኢትዮጵያዊነት መገለጫ ነው ይሄ ባንዲራ ራሱ ከፍ ማለቱ ኢትዮጵያዊነት ከፍ ማለቱን የሚያሳይ ነው እንጂ ማንንም ሊያስቀይም የሚገባ ነገር አይደለም ይሄ መቼም ከሀገር በላይ ምንም ነገር የለም በተለይ ለአንድ ዜጋ ዜግነት ያለው ሁሉ ሀገር ያስፈልገዋል መሬት ያስፈልገዋል ስለዚህ በኢትዮጵያዊነት ላይ የሰራው ስራ በጣም በጣም ትልቅ የሆነ ነገር ነው እነዚህ የተደበቁ ወነታዎችን አግልቶ በማውጣትም እንደተባለው ለምሳሌ ሜቴክ በመንግስት ስም የተቋቋመ ግን ደግሞ የህዋት ሰዎች የሚቆጣጠሩት የህዋት ወታደሮች እና ክንፈዳኞች የሚቆጣጠሩት ከነ ደብረጽዮን ጋር በቅርበት የሚሰራ ለምሳሌ ኤፈርት ከገደላቸው ነገሮች አንዱ የህዳሴው ግድብ ነው የህዳሴው ግድብ ስራ ባንድ በኩል ሳሊኒ የጣሊያን ካምፓኒ ነው ስራውን ብዙ ነው የሰራው እሱ ነው እነዚህኞቹ ወሳኝ የሆነውን ኤሌክትሮሜካኒካል ፓርቱ ነው እንግዲህ ኤሌክትሪክ ጀነሬተር የሚደረግበትን ተርባይን መስራትን ጨምሮ ማለት ነው ኮንትራክት ወስደው እነሱ ግን ገንዘቡን ነበር ሲበሉ የነበሩት አሁን ጠቅላይ ሚኒስትሩ ጭምር እንደተናገሩት ምናልባት የዛሬ 10 አመት ሁሉ ላይልቅ ይችላል በሚል ድምዳሜ ላይ ተደረሰበት ገንዘቡን ሙጥጥ አድርገው ስለበሉትና ስራውን ስላልሰሩ ነው ከዛም ባሻገር ሜቴክ በጣም በርካታ የሆኑ ግዙፍ የመንግስት ፕሮጀክቶችን በመውሰድ ያለምንም ተጫራች የስኳር ፕሮጀክቶቹ 70 ቢሊዮን ያህል ብር ነው የተበላው እና ባይጻየ ናቸው እንግዲህ እና ያባከኑት ጋውን ድረስ እንግዲህ ተጠያቂ ያለውንም ግንኛ ይሄንን በጣም በከፍተኛ ደረጃ አጋልጠናል ኤፈርት ራሱ የኤፈርት ሴራና ኤፈርት ምን ያህል ኢትዮጵያን ኢኮኖሚ እንዳዳከመ ራሱን ህዋት ደግሞ የኢትዮጵያ ኢኮኖሚ ባለቤትና የበላይ ራሳቸውን ሞኖፖሊ ካፒታሊስት ያደርጉበትን ሂደት ሁሉ እየተከታተለ ኤርሚያስም መጻፍ ሁሉ ጽፎበታል እንደሚታወቀው በከፍተኛ ደረጃ በሀገሪቷ ላይ ምዝበራ ተፈጽሟልና ይሄን ሁሉ ምዝበራ ጎልቶ እንዲወጣ ያደረገው ሌላ ሚዲያ አይደለም እውነት ለመናገር ለራሳችን ክሬዲት ለመስጠት ሳይሆን ይሄ ያው ህዝቡም የሚያቀው ሀቅ ስለሆነ ኢሳት ነው እና ኢሳት ያልገባበት ያልዘገበው ጉዳይ የለም ወሳኝ የሆኑ ዘገባዎች ብዙ ሰበር ዜናዎች ሁሉ ከኢሳት ነበር የሚገኙት ማንንም በማያገኘው ደረጃ ማለት ነው ይሄ ደግሞ የሆነው የህዝቡ ድጋፍ ቀደም እንደተጠቀልኩስ የህዝቡ ድጋፍ ብቻ ሳይሆን ራሱ የስርዓት ውስጥ ያሉት ሰዎችም መረጃ ያቀብሉን ስለነበር ነው በየደቃው ነበር መረጃ የሚደርሰን በፍጹም ሊገኙ የማይችሉ ምስጢራዊ ተብሎ የተያዙት ነገሮች ኢሳት ጋር ይደርሱ ነበር እና ይሄም በመሆኑ ነው ቀደም እንዳልኩት ስርዓቱ ራሱ በቃ አልተማመን ብሎ እርስ በርስ መበላላት ጀመረ ክሪፕል አረጋ እንደዚህ አይነት የሚሆነው በተለይ መረጃው ሲወጡ በስርዓት ውስጥ ያሉ ሰዎች እርስ በርስ ስለሚፈራሩ መንግስት ይሽመደመዳል በጣም በጣም ፓወር አለው ሊክ እኛ እንግዲህ ሞዴላችን ያረግነው ኢሳትንም እዚህ ያደረሰው ሞዴል ባንድ ወኩል የዊኪሊክስ አይነት ዊኪሊክስ እንግዲህ በአለም ላይ በርካታ የሆኑ የመንግስት ሚስጥሮችን ምን ያህል እንዳጋለጠ ታቃላችሁ በሌላ ወኩል የአልጃዚራ አይነት ሁለቱ ሞዴሎች ናቸው አልጃዚራ ፕላስ ዊኪሊክስ አይነት ሞዴል ነው እኛ የተከተልነው እና ይሄ ደግሞ ሰርቶም በአሁኑ ጊዜ ኢሳትን የሚያህል ጠንካራ ድምጽ የለም ለኢትዮጵያኖች ይሄ ደግሞ እዚህም እንድደርስ ከፍተኛ አስተዋጽኦ ያደረጉት በኢሳት ውስጥ የተሰባሰቡት ጋዜጠኞች
እና የኢሳ ሰራተኞች ሳይሆኑ ህዝቡ ጭምር ነው። ህዝቡ መረጃን በማቀበል ኢሳትን በመደገፍም በተለይ ደግሞ ድጋፉ የህዝቡ ድጋፍ በጣም ለምን የሚያስፈልገው ገንዘብም ከህዝብ ነው የሚሰበሰበው በከፍተኛ ደረጃ ነው ድጋፍ ያደረገልን። ብዙ አስደናቂ የሆኑ ነገሮችን አይተናል። መነኩሴዎች ከኢትዮጵያ ውስጥ የሚኖሩ መነኩሴዎች ሳይቀር ያጠራቀሙትን ገንዘብ ልከውልን ያቃሉ። መነኩሴ እንግዲህ ምንም ገንዘብ የለው። እነዚህ መነኩሴዎች እንኳን ዋሻ ውስጥ ሆነው ገዳም ውስጥ እየኖሩ የኢሳትን አስፈላጊነት ተረድተው በሰው ገንዘብ ልከውልን ያቃሉ። በጣም ነው ልባችንን የተነካው። እዚህ ያለውም ኢትዮጵያዊም ያለውን ያቅሙን ያህል በከፍተኛ ደረጃ እንደዚሁ ድጋፍ አድርጎልናል። እና እዚህ ለመድረሳችን ትልቅ አስተዋጽኦ ያደረገው ህዝቡ ነው ማለት ይቻላል። ቀደም ኤርሚያስ ያነሳው አንድ ነጥብ አለ እኔም ደግሞ ደስ የሚለኝ ነገር እሱ ምንድነው ኢሳት መረጃ ብቻ አይደለም ለኢትዮጵያ ህዝብ ያቀርበው ትልቅ ቤተሰብ ትልቅ ኢትዮጵያዊ ቤተሰብ ባለም ዙሪያ መስርቷል። ይሄ ቤተሰብ ባለም በሚታወቁ ትላልቅ ከተሞችና አገሮች ሁሉ አለ። የኢሳት ሰፖርት ግሩፕ የኢሳት ቤተሰቦች የተባለ ብዙ ሰው እንዲተሳሰር በኢትዮጵያዊነቱ እንዲተሳሰር እንዲግባባ በሀገር ጉዳይ ላይ አቋም ይዞ እንዲታገል አርጎታል። ይሄ በቀላሉ የሚጠፋ ግሩፕ አይደለም። እንደውም አሁን ወደ ኢትዮጵያ ስንገባ ምንድነው እናረጋው አሁን ውጭ የፈጠርነውን አይነት የኢሳት ቤተሰብ አገር ቤት ውስጥም በየቦታው እንዲተሳሰር በአላማው ዙሪያና በኢትዮጵያዊነቱ ዙሪያ እንዲተሳሰር እናረጋዋለን። ይሄ ደግሞ በጣም ወሳኝ የሆነ ስራም ነው የሚሆነው። ምናልባት እዚሁ ላይ ተጨማሪ በአንዳንድ አካባቢዎች የኢትዮጵያ ጉዳይ የማይነሳበት አካባቢ የኢትዮጵያን ጉዳይ በማንሳት ብዙ ስራ ተሰርቷል። አውሮፓ ውስጥ በተለያዩ እንደዚህ ዝግጅቶች ላይ የአፍሪካን ዝግጅቶች ላይ ኢሳት ተወክሎ ኢትዮጵያን ወክሎ ማለት ነው መሳተፉን አስታውሳለሁ። በነገራችን ላይ አሁን እዚህ ውይይት እያደረግን ጎፈንድሚ እያየው ነበርና አሁን $1,885 ደርሷል። ተሳትፎ ያደረገው 23 ሰው ነው። እንግዲህ ሰው ሼር እያደረገ ለሌላው ሰው እንዲደርስ ካደረገ ጎላችን 200 ሺህ ነው። እንግዲህ አዲስ አበባ ያለውን ስቱዲዮ ሙሉ በሙሉ ገንብቶ ወደ ስራ ለማስገባትና አዲስ አበባ ውስጥ በተለይ ኢትዮጵያ ውስጥ ያለውን ጉዳይ አትኩረን እንድንሰራ የሚያግዘን በመሆኑ ሰው ድጋፍ እንደሚያደርግ ተስፋ አደርጋለሁ። ወደ ግሩም ሊድ እስቲ። ግሩም እንግዲህ አንደኛው ምዕራፍ ስናወራ ቆየንና ሁለተኛው ምዕራፍ እጅግ በጣም ፈታኝና ለኢትዮጵያ ወሳኝ የሆነ ሁኔታ ላይ ነው የምንገኘው። ለዚህም ኢሳት ደግሞ ትልቁን ኃላፊነት ተሸክሞ እንደሄደ ሁሉ ትልቁን ኃላፊነት አሁንም ይሸከማል። አዲስ አበባ ቢሮ ከፍተናል ማለት የሚቻልበት ደረጃ ነው ያለነው። እስቲ ስለ አዲስ አበባ ተስረ ነገር ንገረን። ኦኬ ኢትዮጵያ በእርግጥ ገብተናል እንጂ ጽህፈት ቤት ወይም ስቱዲዮ ከፍተናል የሚል የሚያስደፍር አይደለም ሆን ያለው ግን ስራ ሊያሰራ የሚችል የተወሰኑ ስኬለተን ስታፍ የተወሰኑ ጋዜጠኞችም ባለሙያተኞችም የቴክኒክ ባለሙያተኞችም በኢሳት ስር አሁን ተሰልፈዋል። ለነሱ የሚሆን ግብዓት የተወሰነ ሊያንቀሳቀሳቸው የሚችል መሳሪያዎች ገብቶላቸዋል። ግን ስቱዲዮ እንደው ቀደም ሲጀመር የነበረው አድቨርት ላይ የተካተተው ስቱዲዮ እንደሚታየው ባዶ ነው። ለኢሳት የሚመጥን ለስራችን ለምንፈልገው ኢትዮጵያ ውስጥ ልንሰራቸው ያሰብናቸውን ሊያሰራን የሚችል ቦታ ነው ያገኘ ነው። ቦታው ባዶ ቦታ ነው። ጥሩ ህንፃ ላይ ነው፣ ጥሩ ቦታ ላይ ነው። ግን ገና ስቱዲዮ መገንባት ይሻል። የውስጥ ኮንስትራክሽን ያስፈልገዋል። ከኮንስትራክሽኑ በኋላም የሚያስፈልግ በርካታ ግብአቶች አሉ፣ የስቱዲዮ ግብአቶች። ከዛ በኋላም ያው ትራንስፖርቴሽን የሚያስፈልገዋል እና በርካታ ይህን ለማድረግ እንግዲህ የዛሬን የመጣንበትም ዋነኛውም ዓላማ እሱ ነው። በእኛ በኩል ህጋዊ መስፈርቶችን አሟልተናል። ኢትዮጵያ ውስጥ ለመንቀሳቀስ ቦታውን አግኝተናል ሊያሰራን የሚችል። እስከዛ ድረስ በጣም ጊዜያዊ የሆነ በሰው ቤት ማለት ይቻላል ውስጥ ነው ያለ ነው። ስቱዲዮ ውስጥ ስራችንን የተወሰነ ከአዲስ አበባ እየተላከ ያሉት ስራዎች በጊዜያዊ ከሰው ቤት ውስጥ ነው የምንሰራው እና ይህንን ግን ቶሎ በአጭር ጊዜ ውስጥ ዘመናዊ የሆነ ኢሳትን የሚመጥን አዲስ አበባ ላይ ትልቅ ጽህፈት ቤት ኦፊሳችንን መክፈት እቅዳለን። ቦታውን አግኝተናል። ያን ቦታ በፕላን ደረጃ ፕላን ወጥቷል። ምን እንደሚመስል ምን አይነት አሰራር ሊኖር እንደሚገባ ላለፉት 8 ዓመታት በርካታ ስቱዲዮዎች ዓለም ላይ ገንብተናል። እንደሚታወቀው አምስተርዳም፣ ዋሽንግተን ዲሲ እንዲሁም ለንደን ላይ ስቱዲዮዎች አሉን። እንዲሁም መለስተኛ ስቱዲዮዎች ልዩ ልዩ ቦታ ላይ ሰርተናል። እነዚህም ከተማዎች ላይ
ከአንድ ሙለቴ ስቱዲዮች ቀያይረን እናቃለን። ሶ የስቱዲዮ ግንባታው ላይና ምንድን ያስፈልገን በደንብ ጠንቅቀን እናቀዋለን። ግን አሁን ኢትዮጵያ ላይ እንግዲህ ወጪዎቹም ከፍ ያሉ ናቸው። እና ድጋሚ ይሄንን ላለፉት 8 አመታት ስቱዲዮቻችንንም የገነባነው ካየር ላይ ስንወጣ ስንወርድም የነበረው በህዝባችን ድጋፍ ነው። ይሄንን አሁን ያገኘነው ቦታ ኢሳትን በሚመጥን ደረጃ ለማድረግ ሁሉም ይሄን ይያዩት ያሉትም በውጭም የሚገኙ ኢትዮጵያውያን ኢትዮጵያ ውስጥም ያሉትም በኢትዮጵያ ንግድ ባንክ ላይ የባንክ ሂሳብ ተከፍቷል። እዛ ላይ በማስገባት እንዲተባበሩ ይሄን ዳዳስፖራ ያሉት ያለነው በአጠቃላይ የ ጎፋንድሚ አካውንት ተፈጥሯል። ሰፖርት ኢሳት ስቱዲዮ ኢን አዲስ አበባ ብሎ ታይትሉ እሱ ነው። ሰፖርት ኢሳት ስቱዲዮ ኢን አዲስ የሚል ነው። እዛ ላይ ሁሉ ሰው ርብርብ እንዲያደርግ ነው። ይሄ ጉዳይ ቫይራል እንዲሆን ሁሉም በሶሻል ሚዲያ ሼር እንዲያደርጉት ነው የምንጠይቀው ማለት ነው። እና ሰፊ ኢትዮጵያ ላይ አሁን እየሰራን ላለፉት 8 አመታት ከውጭ ሆነን እየሰራነውን በተጠናከረ መልክ ውስጥ ገብተን ለመስራት ነው እንግዲህ ያቀድነው ማለት ነው። እንደው ቀደም ከተዋያችሁ ላይ አንድ ሁለት ነገሮች ማለት ፈልጋለሁ። ኢሳትን ኢትዮጵያን የሚወድ ኢትዮጵያዊነትን ኢትዮጵያነትን የሚወድ ኢሳትን ይወዳል። ኢሳትን ይሄንን እነዚህ ሁለቱን እንደው ኢምፖርታንት ጉዳዮችን የማይወድ ኢሳትን አይወድም። ለበኛ ስለዚህ ይሄ ነውና ለኢትዮጵያውያን ድምጽ ቀደም እንዳለው ሆነናል እንቀጥላለንም። ኢትዮጵያን የተሻለች ኢትዮጵያ አሁን ያለውን ራሱ በተሻለች መንገድ የተሻለ መንገድ ላይ እንዲሆን የበኩላችን ለማድረግ ላለፉት 8 አመታት አሰርተናል። ከዚህ በኋላ እንቀጥላለን። እንግዲህ ላለፉት 8 አመታት የለውጥ ኃይል አሁን ይባላል። የለውጥ ኃይል ለበርካታ አመታት ከኢሳት በፊት ድምጽ የለም ነበር። በእንደዚህ ደረጃ በተደራጀ መልክ በቴሌቪዥን መልክ ለኢትዮጵያ ህዝብ ደርሶ አያውቅም ነበር። የለውጥ ኃይል ብዙ ጊዜ የሚሞከረው የነበረው በሬዲዮ ነበር፣ ሾርት ዌቭ ሬዲዮ። እሱን በቀላሉ ይታፈን ነበር። ግን ይሄ የለውጥ ኃይል ላለፉት 8 አመታት ቴሌቪዥን አግኝቶ የለውጡን ምን አይነት ለውጥ ይሻለናል፣ ለኢትዮጵያውያን አንድነት ይሻለናል፣ ለኢትዮጵያውያን የተሻለች ኢትዮጵያ እንዴት ልትመጣ ትችላለች፣ ብዙ አይነት ሐሳቦች ሁሉም የፖለቲካ ድርጅቶች ተገልግለውበታል። አንድም የፖለቲካ ወይም የሲቪክ ያልተገለገለበት የለም ላለፉት 8 አመታት። ይሄ ደግሞ በንግግር ብቻ ሳይሆን ዩቲዩባችን አካውንታችን ላይ ሁሉም ላለፉት አመታት የሰራናቸው ቪዲዮዎች በሺዎች የሚቆጠሩ ቪዲዮዎች አሉ። ይሄ ምን ነው የምናገራቸው ነገሮች እንዳለ በተግባር የሰራነው ነው። እንደ አዲስ ቴሌቪዥን ዛሬ ይዘን መተን አይደለም እናወራው። 8 አመታት ሙሉ ሰርተንበት እስከዛሬ አሁን ባልደረቦችም ሲገልጹት የነበረውን ሙሉ በሙሉ በኤቪደንስ ደረጃ ለምን አንዳንድ ጊዜ ከሳተላይት ሲወርድ በዛ ሰዓት የሚቀረጹትን ቀረጻዎች ሜቢ ኢትዮጵያ ላይ ላይታይ ይሆናል። አሁን ይሄ ኢትዮጵያ ላይ ሙሉ ለሙሉ ስለሚታይ በዩቲዩብ አማካኝነት ላለፉት 8 አመታት ሙሉ ፕሮግራሞቻችን እዛ ይገኛሉ። እንደው ሁኔታው ከተመቻቸም ከኢሳት ማህደር በሚል ላለፉት 8 አመታት በርካታ ይሄውላ ያልነውን የለውጥ ኃይል ለውጥ ፈላጊ ኢትዮጵያውያን እንዳለ የተሳተፈበትን ማሳየት እንችላለን ማለት ነውና ከዚህ በኋላም ይቀጥላል። አሁን ይሄን የመጣውን ለውጥ እንዴት መሆን አለበት ሐሳቦቹን ሲሸራሸሩ የነበረበት ነውና የመጣውን ለውጥ በዋናነት ኢሳት ላለፉት 8 አመታት ሲሰራበት የነበረበት ጉዳይ ነው። በዛ በጣም እንኮራለን። በዛ ኢሳት ላይ ፊል ከፊል ለፊትም ከጀርባም የሰራነው ያጠቃላይ እንኮራለን። ይሄንን የደገፈው ኢሳትን የደገፉት እስከዛሬ እንዲኮሩ ሙሉ በሙሉ ሩ ነው ይገባል ሊኮሩ ይገባል ይያናምናለው። እና ይሄንን ሼር እናድርግ በጎፋንሚ ለሚቀጥለው 7 ቀናት ይሄ የጎፋንሚ ካምፔኑ ይቆያል። እና እንዲሁም በኢትዮጵያም ደግሞ በንግድ ባንክ አሁን እሱን ቴክኒሻኖቹ ሼር ያርጉታል። በንግድ ባንክ ላይ በመስቀል አደባባይ ቅርንጫፍ በአካውንት ቁጥር 100256417317 ደግሞ አለው 100256417317 እና የአካውንት ስሙ ኢሳት በሚል የኢትዮጵያ ህዝብ አዲስ አበባ ውስጥ ያለው የኢትዮጵያ ውስጥ አጠቃላይ ያለው እስከዛሬ በነበረው ሁኔታ አዋጥቶ ወይም ተሳትፎ አያውቁም በእንደዚህ መልክ አሁን ሊሳተፉ የሚችልበት ጥሩ እድል መጥቷል።
studio በመዲናችን መስራት የምንችልበት ሁኔታ እድሉ ተከፍቷል እና እሱን ተራዋርበን በአጭር ጊዜ ውስጥ ያን ስቱዲዮ ተሟልቶልን እንግዲህ የምረቃ ፕሮግራም እንደዚህ በዚህ ቴሌቪዥን ለመተን እንድንናገር ያርገን። ግሩም ከልብ አመሰግናለሁ። እየተከታተላችሁን ያላችሁት በሀገር ቤትም ሆነ በውጭ ያላችሁ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ለመደገፍ የጎፈንድሚ አካውንታችን ሰፖርት ኢሳት ስቱዲዮ ኢን አዲስ አበባ የሚል ነው። እንዲሁም በሀገር ቤት ለምትገኙ የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1-0-0-0-2-5-4-1-7-3-1-7 መሆኑን አሳውቃለን። አሁንም በጎፈንድሚ ላይ በርካታ ሰዎች የተሳተፋችሁ እንደሆነ ያያየን ነው። ከልብ እናመሰግናለን። እንግዲህ ቀጣይ ምራፉን እያወራን ስለሆነ በቀጣይ እንግዲህ ሰዓታችንም እያጠቃለን ስለሆነ በቀጣይ ሰዓት ምን አይነት አስተዋጽኦ ነው የሚያደርገው? በተለይ ለውጡን ከመደገፍ አንጻር ምን ፈልጋ ኢትዮጵያ አለች? ያቺን ኢትዮጵያ ከመመስረት አንጻር የኢሳት አስተዋጽኦ ምንድን ነው? አበበ የኢሳት ሚና በጣም ጉልህ ነው፣ በተለይ በዚህ በለውጥ ሂደት ውስጥ። አሁን እንደሚታወቀው የትግሉ አቅጣጫ ራሱ ተቀይሯል። መሳሪያ አንስተው የነበሩ ድርጅቶችም መሳሪያቸውን አውርደዋል። አሁን እንግዲህ አብዛኛው ትግል የሐሳብ ትግል ነው የሚሆነው። በዚህ የሐሳብ ትግል ደግሞ አሸንፎ የሚወጣው በትክክልም ጠንካራ የሆነ የሚዲያ ፕላትፎርም ያለው። ጥሩ ሐሳብ ብቻ በቂ አይደለም፣ ፕላትፎርም ያስፈልጋል። ፕላትፎርም ማድረግ መድረኩ ያስፈልጋል። በተለይ የሚዲያ ኔትወርክ በጣም በጣም አስፈላጊ ነገር ነውና በዚህ የሐሳብ ትግል ውስጥ አሸንፎ ለመውጣት በተለይ ኢትዮጵያን ወደ ዲሞክራሲያዊ ስርዓት ለሁሉም ዜጋ ፍትህ፣ ርትዕ፣ እኩልነት በተከበረበት ሀገር ውስጥ እንዲኖር ሊያስችል የሚችል አይነት ስርዓት ለመፍጠር በሚደረገው ሂደት ውስጥ ኢሳት የራሱ የሆነ ጉልህ አስተዋጽኦ ያበረክታል። እንደ ሚዲያ ተቋምም ይህን በሀገራችን ውስጥ የተጀመረው የለውጥ ሂደትንም በአጠቃላይ የሀገሪቷን ፖለቲካ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች፣ የተለያዩ ባህላዊ ብዙ ፈርጀ ብዙ የሆኑ ጉዳዮችን ሁሉ እየዳሰሰ ለህዝብ ያደርሳል። አሁን እንግዲህ የተፈጠረው አንዱ ትልቅ እድል ምንድን ነው? ኢሳትን የመሰለ ሚዲያ ከዚህ በፊት እንደሚታወቀው ብዙዎቻችን ጋዜጠኞች የሆን በኢሳት ውስጥም እንደ ሽብርተኛ እየተቆጠርን በመንግስት ተፈርጀን ከሀገራችን ተባረን የነበረበት ሁኔታ ነው የነበረው። ብዙ በኢሳት ዙሪያም ያሉ ጋዜጠኞች ታዋቂ የሆኑ ጋዜጠኞች እንደሚታወቀው ነሪዮት ጨምሮ እንደዚሁ እስር ላይ የነበሩ ጋዜጠኞች ናቸው። ነሪዮት፣ ሲሳገና፣ ፋሲል የኔአለም፣ ደረጀ ሀብተወልድ እነዚህ ሁሉ እስረኛ የነበሩ ናቸው። አሁን የተፈጠረው ትልቁ ድል ምንድነው? አገር ቤትም በነፃነት መንቀሳቀስ የምንችልበት ሁኔታ ከሞላ ጎደል ተፈጥሯል። እንግዲህ ይሄ ወደፊት እየታየ የበለጠ የስራ እንቅስቃሴያችንን የምናሰፋበት ሁኔታ ነው የሚፈጠረው። አሁን ግን ጅምሩ አለ። እኛም አገር ቤት ገብተን ለመስራት እየተንቀሳቀስን ነው። ለዚህም ነው አሁን ድጋፍ የሚያስፈልገን እያሰፋን ስለሆነ ማለት ነው። ምህዳሩ እየሰፋ በሄደ ቁጥር ያው ድጋፉም ከፍ ማለት አለበት። በሀገር ቤት ውስጥ ግን በአዲስ አበባ ስቱዲዮ ብቻ ተወስነን የምንቀር ሳይሆን በመላው ሀገሪቷ ቅርንጫፎችን ሁሉ እያደራጀና እያቋቋምን እንዲሁም ሰዎችን እየቀጠርን ሁሉ የመስራት እቅድ ነው ያለን። ኢትዮጵያ ትልቅ ሀገር ነች እንደሚታወቀው። ሽፋንም ሊያገኝ የሚገባው ጉዳይ እንደዚሁ የሰው ኃይል እጥረት ነው እንጂ በጣም በጣም ከፍተኛ ነው። መረጃም በየጊዜው ሲደርሰን በርካታ የሆነ መረጃ ይደርሰናል፣ ግን አቅማችንም ውስን ስለሆነ የተወሰነው ነው ለህዝብም እያቀረብን ያለ ነው። አሁን ግን ቀደም ብሎም እንዳልኩት ምህዳሩም እየሰፋ ነው የሚሄደው፣ የሚዲያ ምህዳሩ፣ የፖለቲካ ምህዳሩም እንደዚህ እየሰፋ ነው የሚሄደው። ስለዚህ ኢሳት ተደራሽነቱን የበለጠ ከፍ ማድረግ አለበት። በዚህ ሂደት ውስጥ እንግዲህ አሁን እስካሁን ድረስ እድል ያላጋጠማቸው በርካታ በሚሊዮን የሚቆጠሩ ኢትዮጵያኖች ኢሳትን ለመደገፍ እየፈለጉ ግን ደግሞ ለመደገፍ የሚችሉበት ሁኔታ አልነበረም። እነሱ ሁሉ ኢሳትን ለመደገፍ እድሉ ተፈጥሮላቸዋል። ቅድም ግሩምም ሲናገር ነበር፣ በኢትዮጵያ ውስጥ የባንክ አካውንት ሁሉ ተከፍቷል። ግን ያ ደግሞ በበለጠ እየሰፋ የሚሄድ ነው። በየቦታው በየቅርንጫፎቹ በየተለያዩ ባንኮች አካውንት ይኖረናል። ይሄ ወደፊት የምንገልጸው ነገር ነው የሚሆነው። ለአሁኑ ግን በተለይ ይሄ ስቱዲዮ አገር ቤት ያለው ስቱዲዮ ተጠናክሮ ስራውን እንዲጀምር ለማድረግ አቅም ያስፈልገናል። እዚህ አሁን በውጭ ሀገር በተለያዩ ከተሞችም እየተዘዋወርን በተለያዩ መንገዶችም የምናሰባስበው ገንዘብ ውጭ ያለውን እንቅስቃሴ ነው የሚሸፍንልን። ከዛ ባሻገር ሌሎች ፕሮጀክቶችን ለመሸፈን ብዙም አይረዳም። ለምን? አገር ቤት የተጀመረው እንቅስቃሴ በጣም አቅም የሚፈልግ ነው።
እንደተባለው ስቱዲዮም ገና በስራ ላይ ነው ያለው ተከፍቶ እንቅስቃሴ እንዲጀምር ለማድረግ እንግዲህ ረብረብ ያስፈልጋል ለመጀመሪያ ያህል ግን አሁን ከውጭ ያለውም ኢትዮጵያዊ መርዳት አለበት አገር ቤት ደግሞ የኢሳት የሉካን ቡድንም ይሄዳል እሱን እንግዲህ አሁን አገሪቷ ካለው ሁኔታና ለመረጋጋት አንጻር በምንፈልገው ፍጥነት አልሆነልንም ግን ደግሞ በሚቻል አቅም ይሄም ተሰርቶበት የሉካን ቡድንም ሄዶ ከህዝቡ ጋርም ተገናኝቶ ለኢሳትም የሚሆን የገንዘብ ማሰባሰቢያ በተለያዩ ከተሞች እንደሚያደርግ ቀዳለ ስለዚህ አዲሱ ምዕራፍ እንደውም የበለጠ ድጋፍ የሚያስፈልግበት ቀደምም እንዳልኩት የሐሳብ ራሱ ጦርነት ባትል ኦፍ አይዲያስ በስፋት የተጀመረበት ስለሆነ ይሄ ደግሞ ህዝቡን የሚከፋፍሉ ኃይሎችም ጭምር ያሉበት ጦርነት ነው እኛ ደግሞ ኢሳት በዋናነት የሚሰራው ህዝቡ እንደ ህዝብ ኢትዮጵያዊ በኢትዮጵያዊነት ተሰባስቦ የሀገሩ ባለቤት ሆኖ መኖር የሚችልበትን ስርዓት መፈጠር አለበት ብለን ነው የምንታገለው እንደ ሚዲያ ተቋም አቋማችን ይሄ ነው ስለዚህ ይሄንን እንግዲህ ጦርነት ልለው አልችልም እርግጥ ትግል በለው በበላይነት ኢትዮጵያዊ ሁሉ አሸናፊ የሚሆንበትና ሁሉም ደግሞ በዜግነቱ በሀገሩ ላይ መብቱ ተረጋግጦለት የሚኖርበት ሁኔታ ለማረጋገጥ የሚደረገው ትግል የመሳራ ትግል አይደለም ቀደም እንዳልኩት የሐሳብ ትግል ነው በዚህ በሐሳብ ትግል ውስጥ ኢሳት ወሳኝ የሆነ ሚና ይኖረዋል በጣም አመሰግናለሁ እንግዲህ የኢሳት ሌላው ሚና በኢትዮጵያ ውስጥ ተቋማት ተገንብተው የዲሞክራሲ ተቋማት የፍትህ ተቋማት ተገንብተው ህዝቡን በእኩልነት እንዲያገለግሉ ማድረግ አለበት ይሄንንም እየተከታተለ ለህዝብ መረጃ ማድረስ አለበትና አሁን ተቋማት ተገንብተው አላየንም የነበሩ ተቋማቶች ናቸው ፍትህና ዲሞክራሲን ሲያስፋፉ አላየንምና ከዚህ አንፃር ተቋማት እንዲገነቡ የበኩላችን አስተዋጽኦ ማድረግ አለብን ኤርሚያስ ከዚህ አንፃር እስቲ ይው አው እንግዲህ ያው መዳረሻችን ነው ዋናው ሁላችንም እዚህ ተሰብስበን ያለነው ብዙ የግል ፍላጎታችንንም ገተን ከባድ ነው ብዙ ነገር ምናልባት እዚህ ሰው ሆኖ ቢያየው ምስክር መስጠት ይችላል በጥቂት ሰዎች ያን ያህል ብዙ ስራዎችን መስራት እያንዳንዱ ማየት ይችላል ግለሰብ መጥራት ብዙ ስለማያስፈልገኝ ነው ጧት ዜና ጽፈ ከእንደገና ደግሞ ለታይ ገብተ ከዛ ደግሞ የራስ ፕሮዳክት ሳምንታይ ወይም ኢሳት በዚህ ሳምንት ኢሳት ለቱቀን እንዲብለ ኤዲት አርገ የያንዳንዱ ሰው ስራዎች ተደምረው ቢታዩ ምናልባት ሌላም እኔ በመንግስትም አካባቢ ሰርቼ ስለማቅ በ200 እና 300 ሰው አቅም የሚሰራ ስራ እዚህ በ15 እና 20 ሰው የሚሰራበት ስራ ነውና ወጥቶ ፕሮዳክቱን ወጥቶ ስታየው ብዙ ሰው ቀላል ይመስላል ግን ዜና መጻፍ በራሱ ከባድ ነገሮች ነውና ያንን ስናረግ አንድ የሩቅ ምናየው መዳረሻ ስላለን ነው ያ ሩቅ መዳረሻችን ዴሞክራሲ ያዊት የሆነች ኢትዮጵያ ተገንብታ ማየት ነው ከዛ በኋላ ሁላችንም የራሳችን ወይም ራሱ ኢሳትም ኦሪንቴሽኑን ይቀይራል እና መዳረሻችን ላይ ደርሰናል አልደረስንም ነው ጥያቄው ማለት ነው ኢሳት የኢትዮጵያ ትግል የደረሰበት ደረጃ ነው መድረስ ያለበት አሁን ይሄን ካነሳን ደግሞ የኢትዮጵያ ትግል የት ደረጃ ነው ያለው የሚለውን እንደው አሳጥሬ ማንሳት ፈልጋለሁ ሁለት ነገሮች ነው ያሉት መጋጠሚያ ላይ ነው ያለነው ይሄ መጋጠሚያ በአንድ በኩል ተስፋ ሰጪ የሆነ የለውጥ ጅማሮች ያሉበት ቅድም አበበ ያነሳው በመንግስት ደረጃ ራሱ ዴሞክራሲን ለማምጣት ፍላጎት ያለበት ስለዚህ እንደ ትላንትናው ጸረ ዴሞክራቲክ ነው ብለን ምንቀጠቅጣው የሌለበት ኦሪንቴሽናችንም ተቀይሯል ስለዚህ በለውጥ ኃይሎች ነው ኢትዮጵያ ውስጥ ዴሞክራሲያዊ ስርዓት መምጣት አለበት የሚሉ ኃይሎችን መንግስት አካባቢ መተዋል ሶ አንደኛው መጋጠሚያ አንደኛው መሄጃ ይሄኛው ሌላኛው ደግሞ ይሄንን በተቃራኒ የሚያሰላ መጋጠሚያውን ለማጥፋት ቅድም አበበ እንዳነሳው በዘውጌና በሃይማኖት አይነት ሁከት ለመፍጠር ይሄንን ሂደት ለማወቅ የሚመጣ ኃይል አለ ስለዚህ የሁለት ነገሮች ጃንክቸር እንትኑ ላይ ቆመን ያለ ነው
ይሄንን ለማሳካት መጋጠሚያውን ወደ ዴሞክራሲ ለመውሰድ መጋጠሚያውን ወደ መዳረሻችን ለመውሰድ ካሉት ኃይሎች በርካታ ኃይሎች ቢኖሩም ካሉት ኃይሎች ዋናው ኃይል ሚዲያ ነው። ይሄ ሚዲያ ሁለቱንም ስራ ይሰራል። በአንድ በኩል ለዴሞክራሲ ስርዓት የሚካሄደውን ነገር ይደግፋል። በሌላ በኩል ዴሞክራሲውን ለማቀጨጭ የሚሄደውን የዚህ የሃይማኖት እና ቀደም ያነሳውት የዘውጌ እንትኑንም የማጋለጡን ስራ ይሰራል። ስለዚህ እዚህ ሀገር ምን የሚባል ነገር አለ? በተለምዶ አራተኛው መንግስት ይሉታል። ሚዲያ አራተኛ መንግስት ነው። ማስፈጻሚ አለ፣ ተርጓሚ አለ፣ ፈጻሚ አለ። እነዚህ ጋር ደግሞ እንደ አራተኛ መንግስት የሚታይ ሚዲያ አለ። እንደውም ምናልባት ካልተሳሳቱ ቶማስ ጄፈርሰን አንድ ያለው ነገር አለ። በብዛት የሚጠራው የቀድሞ የአሜሪካን ፕሬዝዳንት መንግስት ኖሮ ሚዲያ ከመይኖርና ሚዲያ ኖሮ መንግስት ከመይኖር የቱን ትመርጣለህ የሚል ጥያቄ ቢነሳልኝ ነው ያለው። ሚዲያ ኖሮ መንግስት ባይኖር እመርጣለሁ አይነት አስተሳሰብ ነው የመለሰው። ስለዚህ የሚዲያ ጉዳይ ምን ያህል ክሪቲካል መሆኑን የሚያሳይ ነው። ኢሳት ደግሞ ቀደም እንደተባለው ኢትዮጵያዊ ሚዲያ ነው። ይሄ የሚባል ብሔር ቢወክለው አይደለም ይወክለው አይደለም ማለት ግን የሁሉም ነው። ለሌላም ነገር እንዳይወሰድ ሁሉንም ወክል ነው ይፈልገው፣ ሁሉንም ሃይማኖት ነው ማሳየት የሚፈልገው። ስለዚህ የአራተኛ መንግስት ሚና እንዲኖረው እነዛ መጋጠሚያዎች ወደ ትክክለኛው መጋጠሚያ ወደ ዴሞክራሲ ስርዓት ግንባታ እንዲሄድ ቅድም አበበ ያነሳው ያስተሳሰብ ቀረጻ እንዲሄድ ኢትዮጵያዊነት የተቋማት ግንባታ የዴሞክራሲ ተቋማት ግንባታ እንዲሁም ይሄ የለውጥ ኃይሉን መደገፍ እነዚህን ነገሮች ለመስራት የግዴታ የሚዲያው መደገፍ አለበት። ይሄን ሚዲያ ለመደገፍ አትሊስት አንድ ማኪያቶ ዚን ደ ትረስት ፈንድ እንደተደረገው አንድ ማኪያቶ ምንጠጣውን ምክንያቱም እናቃለን እኮ አሁን እኛ እለታይ ስንወጣ በሁለት ቀን ውስጥ 100,000 ሰው አይተውት እናያለን። ይሄ 100,000 ሰው ከየትም የመጣ እንትን አይደለም። እኛ የሰራነው ነገር ፕሮዳክቱ ዝም ብሎ በነፃ የመጣ ነገር አይደለም። ስለዚህ ደግሞ I'm going to go to the house. ሂደት ይፈጠራልና ህዝቡ ይሄን ከግምት ከቶ እቺ 3 አመት ቀደም አበበ እንዳነሳው ካለፈው 8 አመት ጉዞ እጅግ በጣም የከበደ እኔ በተደጋጋሚ የምለው ነገር አለ። አይጥ ወልዳ ወልዳ እንዳይሆንብን የምንወልደውን ዴሞክራሲ የምንወልደውን ፍትህ የሰፈነበት ስርዓት እንዲመጣ ኢሳትን መርዳት ወሳኝ ነው ብዬ ነው ማስበው። ብሩክ በጣም አመሰግናለሁ። ተመልካቾቻችን በፌስቡክ ለምትከታተሉን ሁሉ አንድ መረጃ ማድረስ ፈልጋለሁ። በተለይ የዩቲዩብ ቻናላችንን ሰብስክራይብ ማድረግ እንዳትረሱ። ከዚህ በፊት ወደ 200,000 የሚሆን ሰብስክራይብ ነበር። በተለያዩ ችግሮች ምክንያት ሰብስክራይብ ያደረጋችሁ ሰዎች ተቋርጦባችኋል። ፕሮግራሞቹ ግን እዛ ዩቲዩብ ላይ አሉ። ሰብስክራይብ ያደረጋችሁ ስለተቋረጠባችሁ ሰብስክራይብ አድርጋችሁ ኖቲፊኬሽን እንዲመጣላችሁ አድርጋችሁ ተመልሳችሁ ዝግጅቶቻችን እንድትከታተሉ እንጋብዛለን። በተመሳሳይ በፌስቡካችንን ላይክ በማድረግ መረጃዎችን ከዛ እንድታገኙ እንጋብዛለን። ግሩም አንተ ጋር ልመለስና እንግዲህ በቀጣይ አዲስ አበባ ላይ ለሚከናወነው ወይም ደግሞ ለሚገነባው ግንባታ በአዲስ አበባም በውጭ ዓለም የሚኖሩ ኢትዮጵያውያን ተሳትፎ ያደርጋሉና ምን አይነት መልእክት ነው የምታደርሰው? ሰዓታችን ያጠናቀቀን ስለሆነ ምን አይነት መልእክቶችን ለኢትዮጵያ ታደርሳለህ? በጣም ቆንጆ። አይ እንግዲህ ኤርሚያስ ካለው ላይ የምጨምረው ነገር ምንድን ነው፣ የአበሶ ኢትዮጵያ ውስጥ በቀጣይነት የኢሳት ሚናን በደንብ ሰው ያው ይረዳዋል ብዬ ገምታለሁ። የኢሳት ሚና አሁን ባለው እንግዲህ አትሞስፌር ብዙ አይነት ሚዲያዎች ራሱ ገብተዋል ኢትዮጵያ ውስጥ፣ እንደ ድሮ አይደለም። አሁን ጠቅላይ ሚኒስትሩ ንግግር ሲያደርጉ በርካታ ማይክሮፎኖች የሚቀርቡት ብዙ ሚዲያዎች አሉ። ግን ከዛ ውስጥ ሚዲያዎች ግን ልክ እንደ ኢሳት በአሁን ሰዓት ላለፉት 8 ዓመት የሰራ ነውን ራሱን የቻለ ለምን እንደቆምን ማረጋገጫ ሊሆን ይችላል።
እና ከዚህ በኋላ ይሄን ደግሞ አጠናክረን እንሰራው ነው የሚሆነው ማለት ነው። እና በርካታ ሚዲያዎች ቢኖሩም በቀጣይ ፈተናዎች ቀደም በተባለው ብዙ አሁን የሐሳብ ልዩ ልዩ ሐሳቦች ኢትዮጵያ ውስጥ ላይ የሚሻራሽሩበት ወቅት ነው ያለነው። ትግሉም ወደዛ አቅጣጫ ነው የሄደው። ስለዚህ የኢትዮጵያን ቀጣይ ፋንታ እጣ ፋንታ በውይይትና በምክክር ስለሚሆን እንደ ኢሳት አይነት ኢትዮጵያነት ላይ እና ኢትዮጵያ ላይ ብዥታ የሌለው ሚዲያ በደንብ መደገፍ ይኖርበታል። ያንንም ለማድረግ ቀደም በተጠቀሰው ኢትዮጵያ ውስጥ በተገኘው እድል ገብተን ለመንቀሳቀስ የበኩላችን አድርገናል። አሁን ይቀራው የሰው ተሳትፎ ነው። ከዚህ ቀጥሎ እስከዛሬ የሰራነው ልንሰራ ምን ይችላል ያን ሰርተናል ማለት ስቱዲዮን መፈለግ ቦታውን መፈለግ እና አስፈላጊውን የህጋዊ መስፈርቶች ማሟላት በእኛ በኩል ሰርተናል። እንዲሁም ደግሞ እስከዛ ድረስ ሙሉ እስከምንሳተፍ ድረስ ማለት ስቱዲዮችን ዝግጁ እስከሚሆን ድረስ ሊያሰራ የሚችል የተወሰነ ግብአቶች እና የተወሰነ ስታፍም ይዘናል። ግን ከዚህ በኋላ ወደፊት ለመውሰድ ግዴታ የሰው ተሳትፎ ኢምፖርታንት ነው እና ይሄን አሁን የዛሬውን የጀመርነውን የጎፋንሚ ካምፔን ባጭር ጊዜ ውስጥ እንዲጠናቀቅ ጥሪ ነው የማቀርበው። ያን ማድረግ ከተቻለ ባት እንግዲህ ቀደም እንደተጠቀሰው ራሱ ቶሎ ወደ ሰራው ወደ ሙሉ ስራችን እንዲሁም ልዩ ልዩ በኢትዮጵያ ከተሞች መለስተኛ ስቱዲዮችም በቅ ደረጃ ስለያዘን ይሄኛው የመጀመሪያውን ጨርስና ወደዛም እንሽራግራል ማለት ነው። ኢትዮጵያ ደግሞ ለሚገኙ የኢሳት ደጋፊዎች ቀደም እንደተጠቀሰው ለመጀመሪያ ጊዜ ይሄንን የኢሳትን ሂደት ላይ ልክ ሌላ ውጪ ሲያረግን የነበረውን ማን ማረግ የሚችልበት እድል ስለተከፈተ በኢትዮጵያ ንግድ ባንክ የተከፈተው አካውንታችን ላይ የበኩላቸውን አስተዋጽኦ አድርገው እዛም በርካታ ራሱን የሚችልበትን አቅም እንዲኖረውም የበኩላቸው እንዲያደርጉ ነው ጥሪ ማቀርበው። ሌላው እንደው ላለፉት አመታት በዋናነት በወራዊ ደረጃ ሲደግፉንም የነበረ በሰብስክሪፕሽን በወራዊ ድጋፍ ሲያደርጉልን የነበሩ እሱንም እንዲቀጥሉ እንዲሁም ደግሞ በልዩ ልዩ ምክንያት የተቋረጠባቸውም ካሉ እንዲያስጀምሩ እንዲሁም ይሄንን መልእክት ለሌሎች እንዲደርሱ ይሄን ይሄ መጪው ዊኬንድ ላይ የቻልነውን አድርገን ይሄን ያስቀመጥነውን ግብ እንድናሳካ ጥሪ በበኩል ያቀርባለሁ። አመሰግናለሁ። በጣም አመሰግናለሁ። እንግዲህ ተመልካቾቻችን አሁን የሚታየኝ 2977 ዶላር ደርሷል። እንግዲህ 36 ሰው ነው ተሳትፎ ያደረገው። ጥሩ እንግዲህ 30 ደቂቃ ነው ከላውንች ካደረግ ነው። ምናልባት እዛ ላይ የሚታየው ቀደም ብሎ የተከፈተ መሆኑ ነው። 30 ደቂቃ ነው ሰው የተሳተፈ መሆኑ ነው። እንዳልኳችሁ ኢሳትን በመርዳት እንግዲህ ቀጣይ በጣም ብዙ ፈተናዎችም አሉብን የሚጋፈጡንም አሉ። እኛም እንድንጋፈጥ ሁሉም ድጋፉንና ከኛ ጋር መሆን መረጃ በማድረስም ጭምር እንድትተባበሩን እንጠይቃለን። አበበ የመጨረሻውን ቃል እስቲ። የመጨረሻ መልእክቴ ምንድነው እንግዲህ ትግሉ የጋራ ነው። በኢሳት ዙሪያ የተሰባሰብን ጋዜጠኞችና ሰራተኞች ይሄ ለኛ ስራ ብቻ አይደለም ስራ አይደለም እንደውም ትግል ነው ሞር ማለት ይቻላል። ቀደም ብሎም ኤርሚያስ እንደተጠቀሰው የኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ ከተቋቋመ ጊዜ ጀምሮ በየለቱ በጣም በርካታ ስራ ነው የሚሰራው። ቀላል አይደለም ከባድ ነው። ይሁንና ደግሞ ትግልም ስለሆነ ይሄ ትግል አመርቂ በሆነ ደረጃ ላይ ይገኛል። በአሁኑ ጊዜ የበለጠ ደግሞ በድል እንዲጠናቀቅ በድል መጠናቀቁ ቀደም ኤርሚያስ ያለው ነገር ነው። የኢትዮጵያ ህዝብ አስተማማኝ በሆነ ሁኔታ ነጻነቱ እንዲረጋገጥለት የዲሞክራሲያዊ ስርዓት ተገንብቶ ዜጎች ሁሉ በእኩልነት በሰላም የፍትህ ጉዳይ ሳያሳቃቸው መኖር የሚችሉበት ኢትዮጵያ መፈጠሩ ለሁላችንም ወሳኝ የሆነ ነገር ነው። በዚህ ሂደት ውስጥ የትግሉ ተሳታፊ ሁሉም ስለሆነ ሁሉም የበኩሉን አስተዋጽኦ ማድረግ አለበት። አሁንም ይሄ የተጀመረው የጎፈንድሜ ካምፔን የሁላችንም ካምፔን ነው። የኢሳት ካምፔን ብቻ ሳይሆን የደጋፊዎቹም ካምፔን ስለሆነ ደጋፊዎች፣ ኢሳትን የምትከታተሉ የኢሳት ተመልካቾች አስተዋጽኦ በበርካታ አይነት መንገድ ማድረግ ትችላላችሁ። አንዱ ቀጥታ የገንዘብ አስተዋጽኦ ማድረግ ነው። ሁለተኛ ደግሞ ሼር አድርጉት። ሼር በተደረገ ቁጥር ይሄ መልእክት ብዙ ኢትዮጵያኖች ጋር ይደርሳል። ብዙ ማስተዋጽኦ ማድረግ ስለሚቻል አሁንም ሼር በማድረግ ተባበሩን። ከዚህ በተረፈ በእውነት እንግዲህ ቀደም ብዬ እንዳልኩት ትግሉ የጋራ ስለሆነ በጋራ ትግላችንን እንቀጥል። እንግዲህ የኢትዮጵያ ሕዝብ መቼም አሸናፊ ሆኖ እንደሚወጣ ታሪኩ ምስክር ነው። በጣም አመሰግናለሁ።
ተመልካቾቻችን በልዩ ዝግጅት አብራችሁን ለነበራችሁሉ ምስጋናችን ከልብ ነው። እስከዛሬም ለደገፋችሁን ወደፊትም ለምትደግፉን ከኛ ጋር ለነበራችሁሉ አሁንም ምስጋናችን ከልብ ነው። ኢትዮጵያ ነጻውታ ፍትህና ዲሞክራሲ የሰፈነባት ሀገር እንድትሆን ሰላም ወተን ምንጋበት ሀገር እስክትሆን ትግላችን ይቀጥላል። እኛም በኩራት ኢትዮጵያ እናገለግላለን። አብራችሁን ሁኑ። GoFundMe ESAT Special ስቱዲዮ አዲስ አበባ የሚልና በሀገር ቤት ለምትገኙ የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 00256417317 በማለት ኢሳትን እንድትደግፉ ጥሬን አቀርባለሁ። ጊዜው የተባረከ ይሁንላችሁ። ጤና ይስጥልኝ። የኢትዮጵያ ህዝብ አይንና ጆሮ በመሆን 8 ዓመታት የዘለቀው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ በኢትዮጵያ ህጋዊ መስፈርቶችን አማልቶና ተቀዳሚ ተግባራቶችን አከናውኖ ጨርሷል። በሀገራችን በመጣው ፈጣን ለውጥ ዘመናዊ ስቱዲዮ ለመገንባት ቋሚና ተንቀሳቃሽ መሳሪያዎችን ለማሟላት የተያዘ በጀት ባለመኖሩ ከምንጊዜውም በላይ የእናንተን ድጋፍ ያስፈልገናል። በኢትዮጵያ ህዝብ ያለሰለሰ ጥረትና ድጋፍ አገልግሎቱን እያሰፋ እያጠናከረ እዚህ የደረሰው ኢሳት ዛሬም ከጎንቶ ዘንድ ድጋፋችሁን ይሻል። 8 ዓመታት ዘልቀናል። ምራፍ አንድን ጨርሰን ሁለተኛው ምራፍ ላይ እንገኛለን። ይበልጥ ድጋፋችሁን እንሻለን። የአዲስ አበባው የኢሳት ዋና ጽፈት ቤት ካሳንቺስ ባምቢ ሱፐርማርኬት አጠገብ አፍወርቅ ህንጻ ላይ እንገኛለን። ሰፖርት ኢሳት ስቱዲዮ ኢን አዲስ አበባ ብለው አሁኑኑ ድጋፎን በጎፈንድም ላይ ያድርጉ። ኢሳት የኢትዮጵያ ህዝብ በክብር ያገለገለ ጉዞን ይቀጥላል። አብራችሁን ጤና ይስጥልኝ። ይህ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ነው። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ የኢትዮጵያን ህዝብ ለማገልገል ከ8 ዓመት በፊት ተቋቋመ። እነዚህ 8 ዓመታት ቀላል አልነበሩም። የኢትዮጵያ ህዝብ ሲያለቅስ ያዘነ ሲታፈን የጮህለት አስፈላጊውን ወደ ነጻነት ወይም ወደ ተሻለ ደረጃ የሚያደርሰውን ፕሮግራሞችን ሁሉ እየተጋ ሰርቶ ኢሳት እዚህ ደርሷል። በቅርቡ እንደሚታወቀው በለንደን፣ አምስተርዳም እና ዲሲ ስቱዲዮ ማሻሻያዎች ተደርጓል። ብዙ ቃዎችንም ገዝተናል። ኢሳትን እየደገፋችሁ እዚህ ያደረሳችሁት ኢትዮጵያን በሙሉ ዛሬ ኢሳት ከህዝባችን ጋር እዛው መሬት ላይ ቆሞ የህዝቡን ጩኸትም ሆነ ደስታም ሆነ አስፈላጊውን ነገር የሶሻልም የማህበራዊ እንዲሁም የኢኮኖሚያዊም ሆነ የፖለቲካ ስራዎችን ከህዝቡ ጋር ሆኖ እዛው መሬት ላይ እንዲሰራ ገንዘብ ያስፈልጋል። ስለዚህ በኢትዮጵያ ለሚደረጉት የስቱዲዮ ግንባታዎች እቃዎች፣ ቁሳቁሶችና ባለሙያዎች ዛሬ ድጋሚ ወደ እናንተ መምጣት ግድ ብሎናል። ስለዚህ ሰብስክሪፕሽን ያቆባችሁ ሰዎች ባካችሁ ስራው ተጀመረ እንጂ አላለቀም። ወደ መዝገባችሁ እንድትሄዱ እንድትመዘገቡ እንጠይቃለን። ያልተመዘገባችሁም ተመዝገቡ፣ ያቆማችሁም ቀጥሉልን። በአናነት ግን በእያላችሁ በተሰብስባችሁ አስፈላጊውን የገንዘብ እርዳታ እንድታረጉልን እንጠይቃለን። በዛ ሁኔታ ኢትዮጵያ ውስጥ ገብተን እናንተም እንደምትፈልጉት እኛም እንደምንመኘው የኢትዮጵያን ህዝብ እናገለግላለን። እናመሰግናለን። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ የኢትዮጵያ ህዝብ አይንና ጆሮ በመሆን 8 ዓመታት የዘለቀው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ በኢትዮጵያ ህጋዊ መስፈርቶችን አማልቶና ተቀዳሚ ተግባራቶችን አከናውኖ ጨርሷል። በሀገራችን በመጣው ፈጣን ለውጥ ዘመናዊ ስቱዲዮ ለመገንባት ቋሚና ተንቀሳቃሽ መሳሪያዎችን ለማሟላት የተያዘ በጀት ባለመኖሩ ከምንጊዜውም በላይ የእናንተን ድጋፍ ያስፈልገናል። በኢትዮጵያ ህዝብ ያለሰለሰ ጥረትና ድጋፍ አገልግሎቱን እያሰፋ እያጠናከረ እዚህ የደረሰው ኢሳት ዛሬም ከጎንቶ ዘንድ ድጋፋችሁን ይሻል። 8 ዓመታት ዘልቀናል። ምራፍ አንድን ጨርሰን ሁለተኛው ምራፍ ላይ እንገኛለን። ይበልጥ ድጋፋችሁን እንሻለን። የአዲስ አበባው የኢሳት ዋና ጽፈት ቤት ካሳንቺስ ባምቢ ሱፐርማርኬት አጠገብ አፍወርቅ ህንጻ ላይ እንገኛለን። ሰፖርት ኢሳት ስቱዲዮ ኢን አዲስ አበባ ብለው አሁኑኑ ድጋፎን በጎፈንድም ላይ ያድርጉ። ኢሳት የኢትዮጵያ ህዝብ በክብር ያገለገለ ጉዞን ይቀጥላል። አብራችሁን ሁኑ።